በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር እግዚአብሔር አምላካችን በሀብት ስቦ በረዴት አቅርቦ በቅዱስ ቦታው ስለሰበሰበን እስከዚች ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲት አምላክ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እስከዚች ሰዓት ጠብቆ ያደረሰን ቅዱስ ቃሉንም እንድንሰማ የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ የልቡናችንን ጆሮ ከፍቶ ምስጢሩን ገልጦ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ደግሞ በዚህ ሳምንት እንደ እግዚአብሔር ፈቃድ አዲስ ምዕራፍ እንጀምራለን ማለት ነው። መዝሙር 13ን ከቁጥር 1 ጀምረን እንቀጥላለን። ክፍል 45 ማለት ነው። ክፍል 45ን ዛሬ እንቀጥላለን። በመጽሐፍ ቅዱሱ መሰረት ደግሞ መዝሙር 13 ቁጥር 1 ላይ እንጀምራለን ማለት ነው። እንግዲህ ሁልጊዜም እንደምናደርገው በሳምንቱ የመዝሙር 12ን ፍጻሜ የዛሬ ሳምንት አይተን ነበረ። የእሱ ውዳሴ ድንግል የሚባል መዝሙረ ድንግል የሚባል ኃይለ ቃል አለው። አባ ጊዮርጊስ የደረሰው ነው። ቅዱስ ዳዊት 150 መዝሙር እግዚአብሔርን በድርሰት ደርሶ እንዳመሰገነው፣ ቅዱሳን አባቶቻችን ደግሞ ለአምላክ እናት ከእግዚአብሔር ጋር አስተካክለው ሳይሆን ከእግዚአብሔር ቀጥላ ልትመሰገን የሚገባት ከፍጡር ወገን የሆነች እሷ ስለሆነች ለእሷም ምስጋና አበጅተውላታል፣ ደርሰውላታል በመንፈስ ቅዱስ ገላጭነት። ከነዚህም ከደረሱላት ለምሳሌ በዘመነ ጽጌ በቤተ ክርስቲያን በማህሌት የሚደረሰው ማህሌተ ጽጌ የተባለው አባ ገብረ ማርያም እና አባ ጽጌ ድንግል የደረሱት 150 ግጥሞች ናቸው፣ ወይም ደግሞ 150 አርኬዎች ናቸው። እንደዚሁም ደግሞ አባ ጊዮርጊስ በ150ው ልክ 150 በ15ቱ ነቢያት ልክ 15 በመሐልዩም ልክ እንደዚሁ በስምንቱ መሐልይ ልክ 8 መሐልይ ደርሶላታል ማለት ነው። እና እስከ ማይዜኑ እግዝእትየ ትረስእኒ እብል ወተጽረኒ ልቤ በኩሉ መዋዕል፣ ልቤ ዘወትር ሁልጊዜ እያስጨነቀችኝ እመቤቴ ሆይ እስከ መቼ ድረስ ትረሽኛለሽ እላለሁ። ነጽሪ ሀቤ ወተመየጥ ይበሳይል፣ እኔን በምረት በይቅርታ በርኅራዬ ተመልከችኝ። እስየብሆ ለእበይኪ ማርያም ድንግል፣ እመቤታችን ቅድስት ድንግል ማርያም ሆይ አምላክ የሰጠሽን እበየ ድንግልናሽን የድንግልናሽን ገናንነት የአምላክ እናትነትሽን ንጽህናሽን ቅድስናሽን ዘላለማዊ ድንግልናሽን አመሰግናለሁ። ወእዜምር ለስምኪ ልዑል፣ አምላክን ለወሰነ አምላክን ለተሸከመ አምላክን ለቻለ ከፈጣሪ በታች ከፍጡራን በላይ የከበረውን ስምሽንም አመሰግነዋለሁ እዘምርለታለሁ ብሎ ይናገራል። ስለዚህ የማይረሳውን አካላዊ ቃል እግዚአብሔርን ትንኝንም እንኳ ሳይዘነጋ የሚመግበውን ጌታ በማኅፀኗ የወሰነች የማትረሳው እመቤት የሁላችንም የልቡናችንን ጭንቀት ከኃጢአት ብቻ በቀር እንድትሰማን ረዴቷ ጣዕሟ ፍቅሯ በልቡናችን ሰሌዳ ይጻፍልን። እንግዲህ መዝሙር 13 ቁጥር 1 ላይ ያለውን
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንማራለን ማለት ነው። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል ይላል። ሰነፍ በልቡ እግዚአብሔር የለም ይላል። ይህ አንቀጽ በእንተ ሕዝቅያስ ይባላል። ከአስሩ የቅዱስ ዳዊት መዝሙር አርስት አንዱ ይህ ነው። አንዱ 150ው ዳዊት 10 አርስት አለው ብለናል። ከአስሩ አርስት አንዱ ስለ ሕዝቅያስ የተነገረው ከአስሩ አርስት ይመደባል ማለት ነው። ስለዚህ ይሄ መዝሙር 13 ከአስሩ አንድ አርስት በአንዱ በእንተ ሕዝቅያስ ወይም ስለ ሕዝቅያስ የተነገረ ነው ማለት ነው። እንግዲህ ሰነፍ በልቡ አምላክ የለም ይላል የሚለውን በሕዝቅያስ ዘመን ስለ ሰናክሬም የተነገረ ነው ማለት ነው። ይህን ቃል የተነገረው በምን ጊዜ ነው ቢባል እንግዲህ ጊዜው ይለያያል። የተነገረ ሰናክሬም እና ሕዝቅያስ በነበሩበት ወቅት ነው ማለት አይደለም። ነገር ግን በእነሱ ዘመን እንደተገኘ ሆኖ ነቢዩ በትንቢት መነጽር ዘመኑን እየተመለከተ አቅርቦ ይናገራል ማለት ነው። በቦታው እና በጊዜው ተገብቶ ሕዝቅያስ ኃጢአት ቢሰራ ቢታበይ፣ እስራኤል ጣዖት እያመለኩ ኃጢአት እየሰሩ እግዚአብሔርን በሕጉ በስርዓቱ በአምልኮ ጸንተው ከማገልገል ቢወጡ እግዚአብሔር ሰናክሬምን በጠላትነት አስነስቶባቸዋል። አስሩ ነገድ ተማርከው ሄደው ነበረ። የቀሩት ሁለቱ ነገድ ናቸው። በሁለቱ ነገድ ላይ ደግሞ ሰናክሬም ተነስቶባቸዋል። እንዲነሳ ቀድሞ የቀሩት ሁለቱ ነገድ እግዚአብሔርን የሚያመልኩ በመሆናቸው ነበረ። በኋላ ግን እነሱም ደግሞ ከእግዚአብሔር አምልኮ ወጥተው ኃጢአት እየሰሩ ሕጉን እየጣሱ ስርዓት እያፈረሱ እግዚአብሔርን ቢያበሳጩት እግዚአብሔር ጠላት አስነሳባቸው። እግዚአብሔር ጠላትን አያስነሳም። ግን እግዚአብሔርን ባንበድለው ኑሮ አይነሳብን የነበረ ጠላት ሲነሳ እግዚአብሔር ዝም ይላል ማለት ነው። እግዚአብሔር ጠላት አስነሳ ሲባል እንዲህ ማለት ነው። በየጊዜው ሰይጣን የሰው ልጆችን ለማጥፋት እረፍት የለው። ስለዚህ ሰይጣን የሰው ልጆችን ለማጥፋት ሁልጊዜ ክፉ ሰዎችን ሲያስነሳ፣ እግዚአብሔር ደግሞ ምክራቸውን እየሻረ ሕዝብን ይጠብቃል። ነገር ግን ሕዝብ ሲበድልና ሕገ እግዚአብሔር ሲፈርት ስርዓት ሲጣስ ግን እግዚአብሔር ረድኤቱን ያነሳል። እነስት ጸቆኖ እንዳለ ትንቢተ ኢሳይያስ ምዕራፍ 5 ላይ ይናገራል። እስራኤልን እግዚአብሔር በወይን አትክልት መስሎ ተናግሯል። የወይን አትክልት ነበረኝ፣ እሱንም አጥር አጠርኩለት፣ ቅጥር ቀጠርኩለት፣ ጠባቂ ሾምኩለት፣ ፍግ ደፋውለት፣ ጸናይክወ ለወይኔ ይፍሬ አስካለ፣ ወይኔ ፍሬ ያፈራልኛል ብዬ ተስፋ አደረግኩት። ወፈሬ ሶከ ወአሜከላ፣ ነገር ግን ያፈራልኛል ያልኩት ወይን ተለውጦ እሾህና አሜከላን አፈራ። ምንታዲ ይገበርኩ ለወይኔ፣ ለወይኔ ግን ያላደረግኩለት ነገር አልነበረም። ምን ነበረና ምን አነሰውና እሾህ አፈራ? ወይኔን ምን ላድርገው ትላላችሁ? ይላል የሰራዊት ጌታ እግዚአብሔር ይላል። እናንተ ባትነግሩኝ እኔ ነግራችኋለሁ ይልና እግዚአብሔር አጥሩን አፈርሰዋለሁ፣ አላፊ አግዳሚ ሁሉ እንዲበላው አደርጋለሁ ይላል። አጥር የተባለ ረድኤተ እግዚአብሔር ነው። አትክልት በአጥር እንደሚጠበቀው ሁሉ የሰው ልጅ ተጠብቆ የሚኖረው በእግዚአብሔር ረድኤት ነው። አጥሩ ሲፈርስ አዝመራውን አላፊ አግዳሚ ሁሉ እንደሚበላው እንደሚቆጠቁጠው፣ እግዚአብሔር ረድኤቱን ሲያነሳ የወጣ የወረደው ያለፈ ያገደመው ሁሉ በጠላትነት ተነስቶ ያጠፋዋል ማለት ነው። ስለዚህ እግዚአብሔር ሰዎችን በጠላትነት ያስነሳል ሲባል ይጠብቀን የነበረውን ረድኤቱን ሲያነሳ
ሰዎች እንዲገቡ ይፈቅድላቸዋል ዝም ይላቸዋል ማለት ነው እንጂ እግዚአብሔር ሰውን በጠላትነት አነሳስቶ ያመጣል ማለት አይደለም። ደውየም ሆነ ወንበዴም ሆነ ከዲያብሎስ ነው። እግዚአብሔር ግን መፍቀድ ነው። ሀጥ በደል እንዲገባን በሆን መጠን ለጸጋ የተገባ ሰው ለጸጋ፣ ለመከራ የተገባ ሰው ለመከራ፣ ለጥፋት የተገባው ሰው ለጥፋት እንዲሆን ሁሉም ደመወዝን የዘራውን እንዲያጭድ ወኩሉ ጾሮ ይጸውር ሰው ሁሉ የየራሱን ሸክም ይሸከማልና የሥራ ዋጋውን እንዲያገኝ እግዚአብሔር ዝም ብሎ ሰይጣንን በእኛ ላይ ያሰናብተዋል ማለት ነው። ስለዚህ እግዚአብሔር ሰናክሬምን አስነሳባቸው ማለት ፈቀደለት ዝም አለው ማለት ነው። ይህንን አድርጎ ሲመጣ ቅዱስ ሚካኤል በነጭ በጋ አምሳል እየመራ ሰናክሬምን ወደ ኢየሩሳሌም አድርሶታል። በለኪሶን ሲሰማራ በመኑ ተወኪለከ አለውከኒ ሕዝቅያስ በማን ተማምነህ ነው የማትገብርልኝ ብሎ ላከበት። አንተም ግባ የሰባት ዓመት ግብሬንም አግባ አለው። አይ ግብሬን እልካለሁ፣ ፈረሱን፣ ድንጉላውን፣ በቅሎውን፣ ጽጌውን፣ ወርቁን፣ ብሩን፣ እህሉን እልካለሁ፣ ግን እኔ ላንተ ለመምለክ የጣዖት ለጣዖት አምላኪ አልገዛም አለው። ለሃይማኖት የትገዛለህ ብዬ መጣው እንጂ እኔ ሰናክሬም በአገሬ ወርቅ፣ ብር፣ ፈረስ፣ በቅሎ አጥቼ መጥቻለሁን? ይልቁንስ ግባ፣ ማንን ተማምነ ነው እንዲምትል? በዚያች ቦኑ በግልፎ በዚያች በጣዖትህ በታቦተ ጽዮን የምትድን መስሎሃል? ላቲ ስባት ምትድን መስሎሃልን? ይልቅስ ገብር አለው። ከዚህ በኋላ ሰናክሬም ለኢሳይያስ ላከለት። አይ በታይተ ስብኮከ ይከውን መቃብሪከ ብለህ ነገረው፣ ከምታመልከው ከጣዖትህ ስር መቃብርህ ይሆናል በለው። ኢየሩሳሌምን የፈረስ ኮቴ አይረግጣትም፣ የአሕዛብ እግር አይረግጣትም፣ አለንጋ አይጮህባትም፣ እኔ በጠብቃታለሁ ብሏል የሰራዊት ጌታ እግዚአብሔር። አንተ ግን ከመኳንንቱ ከሃያላኑ የምትወዳቸውን ምግባራቸው የሰመረውን ሃይማኖታቸው የቀናውን መርጠህ ከታቦተ ጽዮን ገብተህ አልቅስ፣ እኔም አለቅስልሃለሁ አለው። እሱም ገብቶ አለቀሰ። ልብሱን ቀዶ ትቢያ ነስንሶ ከታቦተ ጽዮን ገብቶ አለቀሰ። ከዚህ በኋላ ሰናክሬም ግን አረ ኢሳይያስ ሕዝቅያስን ቶሎናና ንግጠም በሉት፣ ጠላት ጋሻ ነጥቆ ዘገር ነቅንቆ ዝናር ታጥቆ ቢገጥሙት ነው እንጂ ድንኳን ቆልፎ ቢያለቅሱለት ጠላት ይመለስ መሰለው? ና ንግጠም ይልቅ በሉት ብሎ ላከበት። ሕዝቅያስ ወደ ሰማይ ብትወጣ ወደ ምድር ብትወርድ አታመልጠኝም፣ ና ገብር፣ ና ግጠመኝ። ያቺ የተቀጠቀጠች ሸምበቆ የአሮን በትር የምታድን አይምሰልህ፣ እግዚአብሔር የምትለውም የሚያድንህ አይምሰልህ። ብዛ ሰራዊቴን ተመልከት፣ ኃይሌን ተመልከት፣ ፈረሰኛውን፣ እግረኛውን፣ ጦረኛውን ልብ ብለህ በዚህ ሁሉ ሰራዊት የሚያድን ፈጣሪ እንዴት ያለ ፈጣሪ ነው ብሎ ሰናክሬም ተመካ። ከጉልበቱና ከብዛ ሰራዊቱ የተነሳ ከኃይሉ የተነሳ የእግዚአብሔርን መኖር ዘነጋ፣ ሰነፍ ነውና። በዚህ ጊዜ እግዚአብሔር ቅዱስ ሚካኤልን ላከው። ከብርሃን ሰይፉ ጋት ሙሉ ቢያሳያቸው 185,000 የሰናክሬም ወታደሮች ሌሊቱን ሙሉ እንደ ቅጠር ረግፈው አደሩ። ማለዳ ሁሉም የደም ልጓም ጎርሰው ተገኙ ይላል። እሱ ግን ጥቂት ሆኖ ተርፎ ነበርና እየበረረ እየተጣደፈ ወደ ሀገሩ ወደ ነነዌ ሄደ። ስለምን ቢሉ አባቶቻችን
ከዚያው ገብቶ ከዚያው አይሞትም ነበር ቢሉ እርኩስ ነውና የሱ የርኩሱ ደም ኢየሩሳሌም እንዳይፈስ ነው። ሌሎቹ ሰራዊትስ ቅዱስ ናቸውን ቢሉ የሱ ኃጢአት ይጸናልና የሰራዊቱ ኃጢአት የመጣው በሱ ነውና ከዚህ በኋላ እየሮጠ እንዲሄድ አድርጎታል። አንድም ይላሉ አባቶቻችን ሰናክሬም በሩጫ እየተጣደፈ የሄደበት ምክንያት ፈጣሪ መኖሩን ይወቅ ብሎ ሲመጣ ባጃቢ በከብካቢ ታጅቦ ቀንደ መለከት እየተናፋለት ሰራዊቱ ያረገዱለት በፊት በኋላ ታጅቦ እየተዘፈነለት ነው የመጣ። እልፍ በግፍ በፊቱ እልፍ በኋላው እልፍ በቀኙ እልፍ በግራው ሃያላኑ ሰይፋቸውን መዘው ጋሻ ጃግሬዎቹ ያጀውት እየተፈከረለት እየተዘመረለት ነው የመጣ። ነገር ግን እግዚአብሔር ከሌለ በስተቀር ወፈረስኒ ሐሰት ኢያድህን ፈረስም ቢሆን ሰረገላም ቢሆን ሰራዊትም ቢሆን ጦርም ቢሆን ጋሻም ቢሆን አያድንም። እግዚአብሔር ብቻ አሸናፊ ነው የሚለውን እንዲያውቅ ሲመጣ ባጃቢ ሄደውን ሲሄድ ብቻውን ሲመጣ ዝግ ብሎ በንጉስ መንገድ የመጣውን ሲሄድ በሌባ መንገድ በወንበዴ መንገድ እየተጣደፈ እንዲያው ከጀርባው ሆነው ሚካኤልና ገብርኤል የወታደር የፈረስ ሰኮና የፈረስ ኮቴ ያሰሙት ሰናክሬም መጣብኝ ሕዝቅያስ መጣብኝ ሕዝቅያስ መጣብኝ እያለ እየደነገጠ በሩጫ ላይ ሩጫ በድካም ላይ ድካም እየደከመ ሄደ ይላል። ሀገሩ ሲደርስ አባታችን እንዴት ሆነ መጣህ? የጦር ውሎ እንዴት ነበር? አሉት ልጆቹ። አይ ልጆች ሰናክሬም እንጂ እዳ ወደቀብኝ አጠፋኝ ሰራዊቱ ማለቀን የምሩጨ ነፍስ ያውጭ ብዬ እዚህ ደረስኩ አላቸው። በልቼ ካፈጀው ገዝቼ ካረጀው ብለህ ነው? ህዝቡን አስፈጅተህ ገንዘቡን አስፈጅተህ ሰራዊቱን አስፈጅተህ የመጣህ እኛ በማን ላይ እንንገስ ብለህ ነው? ብለው ከጣዖቱ ሲሰግድ በዘነዘና መሐላናቱን ብለው የገዛ ልጆቹ ገደሉት ይላል። እዚያ ኋላ ሞተ። ከጣዖቱ ስር ውስተ ተምድነው ውስተ ስብኮ ከና ያለ ይከውን መቃብሪከ ተመልከቱ፣ በጣዖት ስር መቃብር ይሆናል ብሎት ነበር። እዚያው ተቀበረ። ይህ አብድ በልቡ አልቦ እግዚአብሔር ሰነፍ ሰናክሬም የሰራዊቱን ብዛት የመንግስቱን ስፋት አይቶ እግዚአብሔር የለም ይላል ብሎ ቅዱስ ዳዊት የዘመረው በሕዝቅያስ ተገብቶ ይህ ነው። ስለዚህ በፈረስ በሰረገላ በገንዘብ የሚመኩ ሰዎች እግዚአብሔር የለም እስከ ማለት ይደርሳሉና ሰነፎች በስንፍናቸው እግዚአብሔር የለም ይላሉ ይላል። አባቶቻችን እግዚአብሔር የለም ለማለት ሰዎችን የሚያበቃቸው ስንፍና እንደሆነ ይናገራሉ። ስንፍና ከስንፍና መካከል ስንፍናዎችን በሁለት ከፍለን እናያቸዋለን። በሁለት ከፍለን በጎ ስንፍና አለ፣ መልካም ስንፍና አለ። በጎ ስንፍና የሚባለው የክርስቲያኖች ስንፍናቸው በጎ ስንፍና ይባላል። ክርስቲያኖች ተኝተው ሲያድሩ፣ ጾም መጾም ሲያቆሙ፣ ስግደት መስገድ ሲያቆሙ፣ ጸሎት ሲያቋርጡ፣ ስግደት ሲያቋርጡ፣ ነጋ ለኪዳን መሸ ለቁርባን ማለት ሲተው፣ ምጽዋትን ሲተው፣ ንጽህናን ትተው ሲዘሙቱ መልካም ስንፍና ይባላል ማለት አይደለም ማለት ነው። አይደለም መልካም ስንፍና መስሏችሁ ተራሳችሁን ኮራ አርጋችሁ ልትተኙ ነበር ማለት ነው። አይደለም። የክርስቲያኖች ስንፍናችን ሌላ ነው። የክርስቲያኖች ስንፍናችን ምን ይመስላችኋል? መብላት እየቻሉ መራብ፣ መልበስ እየቻሉ መራቆት፣ መግደል እየቻሉ መታገስ፣ መሳደብ እየቻሉ አርምሞ፣ መሾም እየቻሉ አልሻም ማለት፣ የፈቃድ ድህነት፣ ይሄ ምን ይባላል? ስንፍና ይባላል። ምን የቱ ስንፍና ሲባል የክርስቶስ ስንፍና ትባላለች። ማሪሳቅ 18ኛው ምዕራፍ ላይ ይህን ይናገረዋል ማለት ነው። ቅዱስ ጳውሎስ ይህንን ሲናገር እስመ ነገረ መስቀሉ ሰበድ ውእቱ በሃበ ጉላን ወለነሰ ለላ አመን ኃይለ እግዚአብሔር ውእቱ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሲናገር
የመስቀሉ ነገር ለማያምኑ ሰዎች ስንፍና ነው አለ። እበድ ውጡ በሐበህ ጉላን ለጥፋት ብለት በተዘጋጁ ባይሁድ ባረሚ ባይዛብ ዘንድ ስንፍና ነው፣ በእኛ ዘንድ ግን የእግዚአብሔር ኃይል ነው ይላል። የእግዚአብሔር ኃይል ነው። የክርስቶስ ሰው መሆን እንደ ሰው ሰውኛው ስንፍና ነው። አምላክ የሚሰቅሉትን ማጥፋት እየቻለ ነገር ግን እሺ በጎ ብሎ መሰቀሉ በሰው አይን ስንፍና ነው፣ በሱ ግን ኃይል ነው። በሰው እጅ እየደከመ የማይደከመውን ሰይጣን በኃይሉ ያደክመው ነበረ። አርአያ ዘይማስን ዘቦቱ በአርአያ ዘይማስን ተነስተ። የማይጠፋ ባህሪ ያለው የማይደክም ባህሪ ያለው ሰይጣን የሚደክም ባህሪ ባለው ድካም በሚስማማው ስጋ ተሸነፈ አለ። ዲያብሎስ የማይሞት ነው፣ ስጋ የሚሞት ነው። ክርስቶስ በሚሞት ስጋ የማይሞት ሰይጣንን ገደለው። ሞት አይሞትም ነበረ፣ ስጋ መዋቲ ነው። ክርስቶስ በሚሞት ስጋው የማይሞት ሞትን ገደለው። የማይሞተው ሲሞት አልሞትም ያለው ሞተ ማለት ነው። ዲያብሎስ ረቂቅ ነው፣ ሰይጣን ግዙፍ ነው። ይታመማል ስጋ፣ ዲያብሎስ ረቂቅ ነው። ሰው ግዙፍ ነው፣ ስጋ ግዙፍ ነው። በሚታመም ስጋ የማይታመም ዲያብሎስን እንዲታመም አደረገው ማለት ነው። ክርስቶስ በዕለተ ዓርብ ሲቸነከር የችንካሩ ህማም ዲያብሎስ ላይ ያርፍ ነበረ፣ እየሄደ ይወጋው ነበረ። ስለዚህ ምን ሁለት አግረም መኑ ውእቱ ዝንቱ ዘምስልጣኔ ሊተ ሰብአ ለቢሶ ሊተ ሟኒ፣ የሰው ስጋ ለብሶ እኔን ያሸነፈኝ ይህ ማን ነው? የሰው ስጋ ለብሶ ብሎ ለምንድን ነው ዲያብሎስ የተናገረው? ዲያብሎስ ሰው አያሸንፈኝም ብሎ ነበረ የደመደመ። ምክንያቱም የሰው ስጋ ይታመማል፣ እሱ አይታመምም። የሰው ስጋ ይደክማል፣ እሱ አይደክምም። የሰው ስጋ ይራባል፣ እሱ አይራብም። የሰው ስጋ ይጠማል፣ እሱ አይጠማም። የሰው ስጋ ይሞታል፣ እሱ አይሞትም። ስለዚህ የሚሞት ስጋ ለብሶ እኔን የገደለኝ፣ የሚታመም ስጋ ለብሶ እኔን ያሳመመኝ፣ የሚታሰር ስጋ ለብሶ እኔን ያሰረኝ፣ የሚደክም ስጋ ለብሶ እኔን ያደከመኝ፣ የሚሞት ስጋ ለብሶ እኔን ለዘላለም የገደለኝ፣ የጥል ግድግዳን ያፈረሰ ጥል እኔን በመስቀሉ የገደለኝ ይሄ ማን ነው? መኑ ውእቱ ዝንቱ ተውቦ ስጋ ለአህጉ ሊምሰጠኒ፣ ስጋን ለብሶ ስጋን ተዋሂዶ የእኔ የነበረ ስጋን ለብሶ እኔን ከስልጣኔ የሻረኝ ያዋረደኝ እርሱ ማን ነው? መኑ ውእቱ ዝንቱ ተመልከቱ ዘበሙስና ተወልደ ውእቱ ሰይማስን፣ በሚፈርስ በሚበሰብስ በሚጠፋ ስጋ ተገልጦ ተመልከቱ። ነገር ግን ለካሱ ሕያው የሆነ እኔን ያሸነፈኝ እርሱ ማን ነው? እኔ አላውቅ ብዬ እንጂ እሱማ ነግሮኝ አልነበረምን እያለ ተመልከቱ። ስለዚህ ዲያብሎስ አልቦ ዘአርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ብሎ እሱማ ነግሮኝ ነበረ፣ እኔ ልበ ጥፉኝ ነው እንጂ። መኑ ዝንቱ ዘነኪር እምሕገየ፣ ከእኔ ሕግ የተለየ ማን ነው? ቀድሞ አባቶቹን ነፍስና ስጋቸውን በቁራኝነት እለያለሁ፣ ስጋቸውን በመቃብር እቆራኛለሁ፣ ነፍሳቸውን በሲኦል እቆራኛለሁ። ይሄ ግን ከእኔ ሕግ ተለየብኝ። መኑ ውእቱ ዝንቱ ዘምዚያዬ ጼው፣ ከእኔ ምርኮን የማረከ ይህ ማን ነው? ዘባይለ ንደሳት ምስለ ሞት ይትባስ እያለ ይናገራል። መኑ ውእቱ ዘሞ ለጽልመት፣ መኑ ውእቱ ዝንቱ ዘይሃደገኒ ሊያየ ስፍን፣ ነግሼ እንዳልኖር የከለከለኝ ይሄ ማን ነው? እንኳንስ ነግሼ እንድኖር ሊፈቅድልኝ አላ ኩሎ ለሀበ ሰማያት ይስህብ ለተውባኒ ነፍሳት፣ ይልቁንም የኔ የነበሩ ነፍሳትን ለሞት ለጥፋት ተሰጥተው የነበሩትን ወደ ክብር ወደ ልልና እየሳበ ያወጣል። መኑ ዝንቱ ዘይከል ስጋ ኢትማስን፣ ስጋ እንዳትጠፋ ስጋን በመቃብር እንዳላፈርስ እንዳላበሰብስ ነፍስን እንዳልቆራኝ የሚከለክለኝ ማን ነው? ምንትኑ ዝንቱ ዘይአውዶ ስባት ዘይታተትዝ፣ የማይጠፋ ብርሃን ያለው በጌትነት ብርሃን የሚያበራ ይህ ማን ነው? ዘለኪፎቱ እይክል፣
ሊነካው የማይቻለኝ ይህ ማን ነው? አይነኩ ቢነኩ ያድሯል ሲታወቁ ይላሉ አባቶቻችን። ሊነኩ ሊነካው የማይቻለኝ ይህ ማን ነው? እንኳን እሱን አለ ወእምሊያሁ ዘአማስን በላይ ሊሆሙ አልቤ፣ እንኳን እርሱን በርሱ ያመኑትን እንኳን መጉዳት የማይቻለኝ ይህ ማን ነው? ከእንግዲህ ወዲህስ እንኳንስ በሱ በጥምቀት በመንፈሰ ልደት ለከበሩ በልጅነት ላጌጡ ስጋውን ደሙን ለከበሩ በወልድ በመንፈስ ቅዱስ በአርባ ቀን በሰማንያ ቀን የከበሩትን የእሱን ወገኖች እንኳን ምንም የማደርገው ነገር የለኝም ብሎ ሰይጣን በዕለተ ዓርብ በገዛ ፈቃዱ ተጨንቆ ሲያንቀው ሲጨንቀው ዘንዶውን ዲያብሎስ ዘንዶውን ዳንኤል በጋመ ድንጋይ እንደሰነጠቀው እንደዚሁም ሁሉ ዘንዶ ሲሰነጠቅ ከሆዱ ያወጣው ነገር እንዲወጣ ዲያብሎስ ሲወጣው የነበረውን ነፍሳት ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም እሱን ሰንጥቆ የጥል ግርግዳን ገሎ ራሱን ጥል ዲያብሎስን ራሱን ወበመስቀሉ ቀተሎ ለጥል በመስቀሉ ጥልን ገደለው ጥል ዲያብሎስን ደመሰሰው ብሎ ቅዱስ ጳውሎስ ቆላሲስ ምዕራፍ 2 ቁጥር 14 ላይ እንደተናገረ መዋጥ እንዳስለመደው በከመ ያለምድ ውህል መዋጥ እንደለመደው እንደ ቅዱሳን ሥጋ መስሎት ቀረብ ሲል በጌትነቱ ብርሃን አቃጥሎ በሳትነቱ አንድዶ በርስነ መለኮቱ ዲያብሎስን በሙሉ አቃጥሎ እንደ ትቢያ አብኖ እንደ ጢስ አትኖ እንዳመድ ዘርቶ እንዲጠፋ አድርጎታልና ያ በጎ ስንፍና ይባላል። ነገር ግን ሰማይና ምድርን ለፈጠረ ጌታ እርጥብ መስቀል ተሸከመ፣ ጨርቅ አደገደገ፣ ወደቀ ተነሳ፣ ወዛ ደከመ፣ ወጣ ወረደ፣ ተራበ ተጠማ፣ ተሰደበ በገመድ ተጎተተ፣ ስድብንም አዳመጠ፣ ፈራጅ ሲሆን ተፈረደበት፣ በመቃብር ተቀበረ፣ ሞተ ብሎ መናገር ስንፍና ይመስላል። ይሄ ነው በጎ ስንፍና ይባል። ነገር ግን ክርስቶስ በዚያች በኩል ምስጢረ ሞት ተመልከቱ፣ እንተ ምሊት መድኃኒተ ይላታል። የክርስቶስ ህማሙ መድኃኒትን የተመላች ናት፣ ድህነትን የተመላች ህማም ትባላለች። ህማሙ ቅዱስ ቴዎዶሲዎስ በሃይማኖተ አበው ሲናገር ድህነትን የተመላች ህማም። አሁን ተመልከቱ፣ ሰውን ፈውስን በህመም ውስጥ ታገኘዋለህ ቢሉ ስንፍና ነው። ጅሎ ይሄ ሰውዬ ጅሏል እንዴ ቢል፣ አሁን ፈውስ የት ይገኛል ቢልብሎ ቢጠይቀን አንድ ሰው ፈውስ የሚገኘው በህመም ውስጥ ነው ብንለው አብዳችኋል እንዴ ይላል። ነገር ግን በክርስትና ፈውስ ያለው ህማም ውስጥ ነው። በክርስቶስ ህማም ውስጥ ያለ ምን አለ? ፈውስ ነበረ። ነፃነት ያለው ግብርናት ውስጥ ነው። በመገዛት ውስጥ ነፃነት አለ። ባለጸግነት ያለው ድህነት ውስጥ ነው። ድህነት ውስጥ ባለጸግነት አለው። ልልና ያለው መዋረድ ውስጥ ነው። ሰው ዝቅ ሲል ከፍ ይላል። እንደ ዓለሙ ሰው ከፍ ሲል ነው ከፍ ዓለም ይባለው። እንደ እግዚአብሔር ግን ዝቅ ያለ ሰው ከፍ ያለ ነው። እንደ ዓለሙ ደግሞ ምን ያለ ነው? ዝቅ ያለ ሰው ምን ያለ ነው? ዝቅ ያለ ነው። ከፍ ያለ ሰው ከፍ ያለ ነው። እንደ እግዚአብሔር ከፍ ያለ ሰው ዝቅ ያለ ነው። ዝቅ ያለ ሰው ከፍ ያለ ነው። ዛላለ ርሶ ይትያት፣ ራሱን ከፍ ከፍ ያደረገ ሰው ይዋረዳል። ወዛታተ ርሶ ይትልያል፣ ራሱን ዝቅ ዝቅ ያደረገ ሰው ደግሞ ከፍ ይላል ይላል። እስመ ሰዋሰወ ትህትና ወለብሲ ይክል አይርጎቶ ውስተ ሰማይ እንዳለ አባ ጊዮርጊስ። ትህትና ለሰው ልጅ መሰላል ነው። ሰው በመሰላል ወደ ላይ እንዲወጣ ሰው በትህትና ወደ ሰማያት ይነጠቃል፣ ለክብር ይታጫል፣ ለሹመት ለሽልማት ይመረጣል፣ አይምሮ ከፍ ይላል፣ ልልና ነፍስን ገንዘብ ያደርጋል። በሞት በአጋንንት በደውያት በፍትወታት እኳያት በአጣው ርኩሳት በአራዊትና በምድርና በሰማያት ላይ ይሰለጥንባቸዋል። ለምን? ልልና ነፍስን ገንዘብ አድርጓልና ከፍጥረት ሕግ ውጭ ይሆናል። ፍጥረት ካልበላ አያድርም፣ ካልጠጣ አያድርም፣ ካልተኛ አያድርም። ይሄ የተፈጥሮ ግዴታው ነው። ሰው ግን ወደ ረሃብ ሲገባ ረሃብን ይገዛዋል። ወደ መጠማት ሲገባ መጠማትን ይገዛዋል። እንቅልፍን ገጥቶ ሲያድር እንቅልፍን ይገዛዋል። ሰው እንቅልፍን ተኝቶ አይደለም የሚያስወግደው፣ ሰው እንቅልፍን እንቅልፍ በማጣት ይገዛዋል። ሰው ረሃብን ተርቦ ይገዛዋል። ሰው ጥምን ተጠምቶ ይገዛዋል። ሰው መራቆትን ተራቁቶ ይገዛዋል። መራቆትን ልብስ በማብዛት አናስወግደው፣ ተራቁቶ ግን መራቆትን ማስወገድ ይቻላል።
ክርስቶስ ተራቁቶ ያለምን ራቁትነት አስወገደ እና አቡነ ገብረ መንፈስ ቅዱስ ራቁታቸውን ሆነው ለሰዎች ጸጋ አለበሱ። ስለዚህ ክርስትና እንደሱ ነው። ስትራቆት ተለብሳለ፣ ስትራብ ተጠግማለ፣ ስትጠማ ተረካለ፣ ስትሰደድ ርስት አገኛለ፣ ስትዋረድ ተከብራለ፣ ስታጣ ታገኛለ፣ ስትሰደብ ትመሰገናለ። ጌጥህን ስታጣ መልካም ሰው ትሆናለ። እንደ ክርስትና እንደሱ ነው። ይሄ ምን ይባላል? መልካም ስንፍና። እንደውም ማሪሳቅ ምን ይላል? ወይሬስን እግዚአብሔር ለዛት ይበድ። ክርስቶስ ለተገለጠባት ቅዱሳን ሐዋርያት መደበኛ ለሆኑላት ሰማይታት በደም ለተጓዙባት መነኮሳት በመናኔ ለሄዱባት ለዚች ስንፍና ያብቃህን አለ ማሪሳቅ። እንደዚህ ያለ ስንፍናስ ያድለናል። እንደዚህ ያለ ስንፍና ይስጠን። ማግኘት እየቻሉ ማጣት፣ ማድረግ እየቻሉ መታገስን እንዲያለው ስንፍናስ ለእኛም ይድረሰን ይላል። አሁንም በእንደዚህ ያለ በበጎ ስንፍና ያኖረን። እንዲህ ያለውን ነገር ምን ይላል መሰላችሁ? ቅዱስ ጳውሎስ ተመልከቱ፣ ላይሁድ ተመልከቱ፣ ተመልከቱ ላይሁድ ይመስሎሙ ዘንጌጌ ወላይዛብኒ ዘናብድ። ይኸውላችሁ እንደዚህ ስንል አለ አምላክ ሞተ፣ አምላክ ተሰቀለ፣ አምላክ ተራበ፣ አምላክ ተጠማ ብለን ስንሰብቅ አለ አምላክ ተቸነከረ፣ አምላክ ደከመ፣ አምላክ በላ፣ አምላክ ጠጣ ስንል ላይሁድ ይመስሎሙ ዘንጌጌ፣ አይሁድን እምንበድል ይመስላቸዋል። እግዚአብሔር ድካምን ያረቃል እንጂ ይደክማል ብለው ወላይዛብኒ ዘናብድ፣ ለአሕዛብ ደግሞ እውቀት ያጣን ይመስላቸዋል፣ አይምሯችን ያጣን ይመስላቸዋል። እኒ ሞኞች ተላሎች። አምላክ ቢደክም ጠነከረ፣ ቢሸነፍ አሸነፈ ይባላል እንጂ አምላክ ሞተ ይባላል? አምላክ ተሸነፈ ይባላል? አምላክ ተራበ ይባላል? አምላክ ተጠማ ይባላል? አምላክ ተቸገረ ይባላል? አምላክ አጣ ይባላል? አምላክ ታመመ ይባላል? ብለው ለአሕዛብ የምንሞኝ ይመስላቸዋል። ነገር ግን ይህ ለዲያብሎስ የመሰለ ስንፍና ለእግዚአብሔር ግን ጥበብ ነውና አለ። ይህንን ሳናፍርበት ንነሰ ንሰብክ ክርስቶስ አዘ ተሰቅለ። እኛ የተሰቀለውን ክርስቶስን ሳናፍር እንሰብከዋለን አለ። ሳናፍር ነው የምንሰብከው። ለምን? ስንፍና በሚመስል መገለጥ የተገለጸው ለዲያብሎስ ስንፍና እንዲመስለው ነው። ከዲያብሎስ ቅዱስ አግናጢዮስ እንደሚናገረው የክርስቶስ ልደቱ ሞቱ እና ትንሣኤው ተሰውሮበት ይኖራል ይላል። ከዚህ የተነሳ ዲያብሎስ ሁልጊዜ ክርስቶስ ፍጡር እየመሰለው ሲሰናከል ይኖራል። ለበዚህ ምክንያት ነው ሰነፍ በልቡ አምላክ የለም ይላል ተብሏልና። ይሄኛው መልካም ስንፍና ነው። ሰዎች መልካሙን ስንፍና እንደ ስንፍና ሲቆጥሩ በክፉ ስንፍና ይያዙና ይወድቃሉ ማለት ነው። ሰዎች እንደዚህ ያለው ነገር አይገባቸውም። ስለዚህ መልካም ስንፍና የሚባለው ይሄ ነው። ጅልነት የሚመስል ጥበብ፣ ሞኝነት የሚመስል ጥበብ፣ ድካም የመሰለ ማሸነፍ፣ ኃይ ማጣት የመሰለ ማግኘት። ተመልከቱ፣ ተመልከቱ። ወበከመ አብዳን ይላል። ተመልከቱ ቅዱስ ጳውሎስ ሞኞች ነን ስንባል አለ አዋቂዎች ነን አለ። ይገርማል እኮ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ተመልከቱት። ሞኞች ነን ስንባል አዋቂዎች ነን፣ አያውቁም ስንባል እናውቃለን። ማንም የማያውቀንን ስንባል በብዙዎች እንታወቃለን። ሞቱ ስንባል ይላል ተመልከቱ። ወበከመ ሙታን ተመልከቱ፣ ሕያዋን ሙታን ናቸው ስንባል ሕያዋን ነን አለ። ለሰው የሞተ የተናቀ ሕይወት ነው የምንኖረው። ውርደት ይመስላል፣ ያልሰለጠን ይመስላል፣ ያልገባን እንመስላለን፣ እውቀት ያጣን እንመስላለን። ክርስትና ላይ ላዩን ሲያዩት ጅልነት ይመስላል አለ። መዋረድ መሞት ይመስላል፣ ግን ጥበብ ነው አለ። ግን ሕያዋን ነን አለ። ተመልከቱ ምን አለ? ነሐስርሂ የተዋረድን ነን ግን ደግሞ ክቡራን ነን ይላል። ይሄ ነው በክርስትና ውስጥ አባቶቻችን እንደሚነግሩን ክርስትና ፓራዶክሲ ነው ይባላል። ምን ማለት መሰላችሁ? ተቃርኗዊ ነው ነው ተቃርኗዊ። ምንድን ነው ተቃርኗዊ ማለት? ስታጣ ታገኛለህ ማለት፣ ስትሰደብ ትመሰገናለህ ማለት። ይሄ ነገሩ ለዓለም ጅልነት ነው፣ ለክርስትና ግን ጥበብ ነው። ከዚህ የተነሳ ነው ክርስቶስ የእግዚአብሔር ጥበብ ነውና እንኪያስ አለ ሞኞች አለ ቅዱስ ጳውሎስ እዚያው ቆሮንቶስ መልእክቱ ላይ እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዳደረገው አታውቁም አለ። እግዚአብሔር የዚህን ዓለም ጥበብ ሞኝነት አድርጎታል። ጥበብ ይሏችኋልስ ክርስቶስ ነው ብሎ ይነገራል። የተሸነፍክ መስለ ማሸነፍ፣
እንዲህ ብሎ ይናገራል። ለመልካሙ ስንፍና እንድንበቃ አምላከ ቅዱሳን ይርዳን። አያችሁ መልካሙ ስንፍና ምን መሰላችሁ? ጥቂት ታገኙና ምን ይሆን አመስላችሁ? ጥቂት ታጡና ብዙ ታገኛላችሁ ማለት ነው። ጥቂት ታጡና ምን ታገኛላችሁ? ብዙ ታገኛላችሁ ማለት ነው። ጥቂት ታጣላችሁ ብዙ ታገኛላችሁ። ለምሳሌ ሰው ስለ ክርስቶስ ብሎ ክርስቶስን ቢክድ ኑሮ ቤትህን ክርስቶስን ከካድክ ቤትህን እንተውልሃለን። ክርስቶስን የማትክድ ከሆነ ቤትህን በሳት እናቃጥለዋለን ይሉታል። ስለዚህ ምን ይላል? አቃጥሉት ይባላል። ይላል ሰው አቃጥሉት ይላል። አንተ አብዳሃል እንዴ? ለጊዜው እሺ ብለህ ለምንድን ነው ቤትህን በጤና ማታኖር ይባላል። ይህ ሞኝነት ነው አይደለም እንዴ? ቤት ይቃጥል ሲባል እሺ ማለት አንድ ሰው ጅልነት ነው፣ ሞኝነት ነው እንዳለም። አቃጥሉት አለ። እዛ ተቃጠለ። ሰውየው መኖሪያ አጥቶ በረሃ ለበረሃ ፍርኩታ ለፍርኩታ ዋሻ ለዋሻ እየተንከራተተ እንዲሁ ነፍሱ ከስጋው ተለየች። ከዚያ በኋላ ምን አለ? ብዙ አተረፈ። ምን ተመልከቱ። ለመ ተነስተ ማይደርነ ዘመምን ብነ ህንፃ ዘይገብሮ ወደሰ በውስተ ሰማያት አለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ። የሚታየው ቤት ቢፈርስ የማይታይ ቤት በሰማይ አለን። አሁን የሰው ይውላችሁ ክርስትና ሞኝነት በመሰለ ጥበብ ጥቂት አጥቶ ብዙ ማትረፍ ነው ማለት ይሄ ነው። የሚፈርስ ቤት ይቃጠልብሃል፣ የማይፈርስ ቤት በሰማይ ታገኛለህ። ጊዜያዊ ቤት ታጣለህ፣ ዘላለማዊ ቤት ታገኛለህ ማለት ነው። ገብተህ የምትወጣበት ቤት ይነጠቀሃል፣ ከገባህ የማትወጣበት ቤት ታገኛለህ። ከዚህ የተነሳ ምን ይባላል? ክርስትና ጥቂት አጥቶ ብዙ ማግኘት ነው። ከዚህ የተነሳ በዓለሙ የታየ ስንፍና በላይ የሚታይ በውስጥ ያለ ጥበብ ነው ይባላል። ለዚህ ነው ቅዱስ ሳዊሮስ ዘአንጾኪያ ክርስትናን በሎሚ መስሎ የሚናገረው ከዚህ የተነሳ ነው። ይሰማል አይደል? ይሰማል? ስለዚህ ምን ይላል ቅዱስ ሳዊሮስ ክርስትናን በሎሚ መስሎ ይናገራል። ተመልከቱ። ሎሚ እንግዲህ ስታዩት ሃይማኖተ አበው ምዕራፍ 86 ላይ አለ። ሎሚ ስታዩት ላዩ ምንድን ነው? ጥቁር ነው። ላዩ ከላይ ከላይ ሲታይ ሎሚ ጥቁር ነው። ደግሞ ይመራል። ውስጡ ግን ምን ይላል መሰለህ? ምን ይመስላችኋል? ወንቷ ውስጡ ጻዳ ወማሪር ጣይሙ። ቅርፍቱን ስትልጠው ግን ከውስጡ ነጭ ነው። ደግሞ የጣፈጠ ምግብ ታገኝበታለህ ይላል። ማን? ሎሚ። ከላዩ ግን ጥቁር ነው። እንደገና ደግሞ የሚያቃጥል የሚለበልብ አለው። እንደዚሁም ሁሉ አለ። ተመልከቱ። በክርስቶስ ሃይማኖት መጠቀም የሚወዱ ሁሉ እንደዚያ ናቸው። ሎሚ ከላይ መልኩ ጥቁር ነው። ክርስትናም እንደዚህ ሁሉ ምንድን ነው? ከላይ ሲታይ ያስቀይማል፣ ያስከፋል፣ ያስገፋልም፣ ያስጨንቃልም። ወንተ ውስጡ ጻዳ ወማሪር ጣይሙ። ውስጡ ግን ሎሚው መልካም እንደሆነ መልኩ ነጭ እንደሆነ እንደዚሁም ሁሉ አንተም ያማረ መልካም ሰማያዊ ውበትን ገንዘብ ታደርጋለህ። በጣይም ላይ ጣይም፣ በስን ላይ ስን፣ በማዛ ላይ ማዛ፣ በብርሃን ላይ ብርሃን ሲጨመርልህ ይኖራል። ሀሎ ስን ዘይት ወሰክ በዲበስን በወዲያኛው ዓለም የሚጨመር ዛሬ ስለ ክርስቶስ በጨለማ ቤት ሊዘጋብህ ልትታሰር ትችላለህ። ነገ ግን በብርሃን ላይ የሚጨመር ብርሃን፣ በጣይም ላይ የሚጨመር ጣይም፣ በማዛ ላይ የሚጨመር ማዛ ይኖራል። ከዚህ የተነሳ ክርስትና በሎሚ ይመሰላል ብሎ ይናገራል። ከላዩ የመረረ ከላዩ የጠቆረ ከውስጡ ግን የጣፈጠ የነጣ ነው። ክርስትና እንደ ሎሚ ያለ ኑሮ ነው ብሎ ይናገራል። እና ይሄ መልካም ስንፍና ይባላል። ክፉን ስንፍና ደግሞ ልንገራችሁ። ክፉ ስንፍና ሰዎች ይሄ ሳይገባቸው ሲቀር ወደ የትኛው ስንፍና ይሄዳሉ? ወደ ክፉ ስንፍና ይሄዳሉ ማለት። ክፉ ስንፍና ሲይዛቸው ደግሞ ምን ይላሉ? እግዚአብሔር የለም ይላሉ። የትምህርታችን ርዕስ ምንድን ነው? ሰነፍ በልቡ በሉ እስቲ ማን የለም ይላል? እግዚአብሔር የለም ይላል። ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ በልቡ ስንት አይነት ስንፍና ልንገራችሁ። ደግሞ ክፉን ስንፍና በሶስት ከፍዬ ልንገራችሁና ትምህርታችን እንጠቀልላለን። ክፉ ስንፍና በሶስት ይከፈላል። አንደኛው የእውቀት ስንፍና ነው። የእውቀት ስንፍና ሰነፍነት ማለት በቅዱስ መጽሐፍ አንዱ አላዋቂነት ነው። አላዋቂነት ነው። ያን ማን ይነግረናል? ልበ አምላክ ቅዱስ ዳዊት በዚሁ በመዝሙረ ዳዊት አሁንም በእንተ ሰናክሬም በሆነው አርስቱ ላይ መዝሙር 91 ከቁጥር 6 ላይ እንዲህ ይላል። ተመልከቱ። ጥቃብይ ግብርከ እግዚኦ፣ አቤቱ ፍጥረትን ሁሉ የፈጠርክበት ጥበብህ፣ ኃይልህ፣ ጌትነትህ እጅግ ድንቅ ነው። ወፈድፋደ እሙቅ ሊናከ፣ አቤቱ ያንተ የፈጠርከው ፍጥረት ሁሉ አይመረም አይመረመርም። ጥበብህ ዓለምን የፈጠርክበት ጥበብ
እሙቅ ሊናከ እጅግ ጥልቅ ነው አንድም ባይሪ ጥልቅ ነው አይመረመርም ወፈርፋደ እሙቅ ሊናከ አይምሮ ሁሉ እግዚአብሔር ሆይ ባይሪ አንደኛ የፈጠርከው ፍጥረት አይመረመርም እንዴት አርገ እንዳዘጋጀው ወሃውን በመድር ላይ ምድርን በኋላ እንዴት እንዳጸናው ሰማይን ያለካስማ ያለምሰሶ እንዴት አርገ እንዳጸናው ረጅቃን ፍጥረታትን ከግዙፋን ፍጥረታት አስማምተ እንዴት እንደፈጠር ፍጥረትን ከማባልዎ ሀበዎ ካለመኖር ወደ መኖር ያመጣህበት ባለጸግነትህና ካህሊነትህ ፈጽሞ ጥልቅ ነው አይመረመርም ከዚያ ሲያልፍ ግን ያንተ ባይሪ ራሱ አይመረመርም ማለት ሳምን እንደምትቀል አብድስ ያምር ሰነፍ ግን ይሄን አያውቅም ማለት ቅዱስ ዳዊት እዚያው ሲናገር ማለት አንተ ጌትነትህ ጥልቅ ነው ጥበብህ እጅግ ጥልቅ ነው ባይሪህ ጥልቅ ነው አንድነትህ ሶስትነትህ አይመረመርም ህልውና በሙሉ አይታወቅም አብድስ ያምር ሰነፍ ግን ይሄንን አያውቀው ወዛል ወልብ ይልየበው ለዝንቱ ልብ የሌለው ሰው ይሄንን አያውቀው ማለት ምኑን አያውቀው አንደኛ አንተ የፈጠርከውን ፍጥረት አይቶ ፈጣሪ አላህይልም ሁለተኛ ባይሪ እንደማይመረመር አያውቅም አያችሁ ሁለት አርስት ሲያወጣለት ምን ማለት ነው ወፈድፋ ደሞ ቅሊናቀ አንተ እንደማትመረመር ስለማያውቅ እመረምራለሁ ሲል ይወድቃል ማለት ነው እንደገናሳ የፈጠርከውን ፍጥረት አይቶ አንተ መኖርህን ስለማይገነዘብ ስለዚህሳ ያብድ ፈጣሪ የለም ይላል ማለት ነው ተመልከቱ አብድስ ያምር ሰነፍ የሚገባውን ሰው አያውቅም ሰነፍ ማለት ምን ማለት ነው አላዋቂ ነው አላዋቂ ነው ቅዱስ ጴጥሮስም አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ እንዲህ ብሎ ይናገራል እለሰ አልወሙ ትምህርት ይላል ተመልከቱ ወለ ኢለበው መጻሕፍትን ያላወቁ ሰዎች እንደገናም ደግሞ ተመልከቱ ትምህርት ይላል የሌላቸው ሰዎች ይላል ተመልከቱ ይመይጥ ወለቃለ መጻፍ በከመም የጥወን ለብዙሃት መጻሕፍት ሀበግዞም በሙስና ነገር ግን አለ ተመልከቱ ዕውቀት የሌላቸው ሰዎች ትምህርት የሌላቸው መጻሕፍት የማያውቁ ሰዎች መጻሕፍትን ለፈቃዳቸው ለውጠው ይኖራሉ ለገዛ ፈቃዳቸው መጻሕፍትን ያጣምማሉ አለ አንደኛ ጴጥሮስ ሁለተኛ ጴጥሮስ ይቅርታ ምዕራፍ 3 ቁጥር 17 ላይ መጻሕፍትን ትምህርት የሌላቸው ሰዎች መጻሕፍትን ለፈቃዳቸው ያጣመሙ እየለወጡ ይክዳሉ አለ ቅዱስ ቄርሎስ ደግሞ ይህን ሲናገር በድርሳኑ ላይ በ8ኛው ድርሳን ላይ እንዲህ ይላል ትየግዩ እያሚረክሙ ቅዱሳተ መጻሕፍተ ቅዱሳት መጻሕፍትን ካለማወቃችሁ የተነሳ ትሳሳታላችሁ አለ ባለማወቃችሁ ትሳሳታላችሁ ተመልከቱ ወምስጢረ አብየ ዘአምልኮትነ ታላቁን የእምነታችንን ምስጢር ስላልተማራችሁ ስለማታውቁ ሁልጊዜ ትሳሳታላችሁ ዘውቱ ክርስቶስ ዘአስተርአየ በስጋ ይኸውም በስጋ የተገለጠ ክርስቶስ ነው መጻሕፍትን ስለማታውቁ ሁልጊዜ ስለ ክርስቶስ ስትሳሳቱ ትኖራላችሁ ወአስተርአየውም ለመላእክት መላእክት የመሰከሩለትን ክርስቶስ በልደቱ ተገልጦ ያመሰግኑለትን ክርስቶስ በውስጥ ወተሰብከ በውስጥ አይዛ ለረኞች መድኃኒት ዓለም ተብሎ የተሰበከውን ክርስቶስ ወታአምነ በውስተ ኩሉ ዓለም በዓለም ሁሉ ገቢረ ታምራት ኃይላት በደቀ መዛሙርቱ እጅ አድርጎ ዓለም ሁሉ ያመነውን ክርስቶስን ወአርገ በስብሐት በክብር ያረገውን ክርስቶስ ወጸድቀ በመንፈስ ቅዱስ የተመሰከረለትን ክርስቶስን መጻፍ ባለማወቃችሁ ትስቱና ትክዱታላችሁ ይላል ስለዚህ ሰው የሚክደው በምንድን ነው ካላችሁ ከእውቀት ማጣት የተነሳ ነው ስንፍና ማለት አለማወቅ ነው። ሰዎች ባለማወቃቸው የተነሳ ምን ያደርጋሉ? ይሳሳታሉ፣ ይክዳሉ። ጌታ ምንድን ነው ያላቸው? ሰዱቃውያን መጥተው በሰማይ ጋብቻ ያለ መስሏቸው እነ ሞኞ ምንድን ነው ያሉት? መምህር አንድ ሴት ነበረች፣ አንድ ሰው ያገባት። እሺ፣ ከዚያ በኋላ ደግሞ እሱ ሲሞት ወንድሟ አገባት፣ ከዚያ ደግሞ እሱ ሲሞት ወንድሟ አገባት። ሰባት ወንድማማቾች እያገቧት ሞቱ። ኋላ በመንግስተ ሰማያት የማን ሚስት ነው የምትሆን ብለው ጠየቁት። ምንድን አላቸው? ከዛ ሲመልስላቸው ምንድን አልክ? ስትክሙ በእያይምሮ መጻሕፍት ወይ ኃይለ እግዚአብሔር ማቴዎስ ወንጌል ምዕራፍ 22 ላይ መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትሳሳታላችሁ። ተመልከቱ። በመንግስተ ሰማያትስ እያወስቡ ወይይቷሰቡ አላ ከመላእክት እግዚአብሔር ይነብሩ መላእክት እንደማያገቡ እንደማይጋቡ በሰማይ እንደ መላእክት ይኖራል እንጂ በሰማይ ጋብቻ የለም። ግን መጻሕፍት ስለማታውቁ ይሄን ሳታችሁ አላችሁ። የችግር ሁሉ ምንጭ ምንድነው ካላችሁ ምንድነው? ድንቁርና ነው። ቅዱስ ዮሐንስ አፈወርቅ በ34ኛው ድርሳኑ ዕብራውያን በተረጎመበት እንዲህ ብሎ ይተናገራል። እስመ ተሃጦ ሊቅሰ ግብር እኩይ ወጥንት ለብዙ ምንዳቤ
ተመልከቱ ወለብዙ ሁከት ወሐከክ የመምር መታጣት እጅክ ክፉ ተግባር ነው ይላል። የመምር መታጣት እጅክ ተክፉ ተግባር ነው። በአለም ላይ ለሚነሳው ሁከት ሁሉ መነሻው መምር ማጣት ነው። አስተማሪ ማጣት የክፋት ሁሉ መነሻ ነው ብሎ ይናገራል። የክደት ሁሉ ምንጭ ነው። ወበከመ ይኮነ ሰናይ ተፈልጦተ መስፍን እምሀገር የመስፍን ወይም ደግሞ የዳኛ ከህዝብ መለየት መልካም እንዳልሆነ የመምህር ከደቀ መዛሙርት መለየትም እንዲሁ ክፉ ተግባር ነው። መምህር በሌለበት እውቀት የለም። እውቀት በሌለበት ሃይማኖት የለም። ሃይማኖት በሌለበት እውነት የለም። እውነት ከሌለ ደግሞ ፍርድ ይጎላል፣ ድሃ ይበደላል። ስለዚህ ተመልከቱ፣ ሃይማኖት በሌለበት እውነት የለምና ማለት ነው። ከዚህ የተነሳ ከእውቀት ማጣት የነሳ በዓለም ላይ እግዚአብሔር የለም ይባላል። ምን ውሎ የሚናገረው መሰላችሁ? ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንደኛ መጻሕፍትን አያውቅም ሰው፣ ሁለተኛ ፍጥረታትን አያውቅም። መዝሙረ ዳዊትን የተረጉሙ አባቶቻችን በዚህ አንቀጽ ምን ይናገራሉ መሰላችሁ? አሃ እግዚአብሔር የለም የምትሉ እናንተ ሰነፎች፣ ስለዚህ አለ ተመልከቱ ተመልከቱ፣ መሰረት ከሌለ ቤቱ በምን ቆመ? መልህቅ ከሌለ መርከቢቱ በምን ጸናች? ካፒቴን ወይም ደግሞ ሊቀሐመር በግዙ ሊቀሐመር፣ በእናንተ ቋንቋ ደግሞ ካፒቴን ከሌለ መርከቢቱን ማን ቀዘፋት? ገበሬ ከሌለ እርሻውን ማን አረሰው? አንጥረኛ ከሌለ በሰማይ ያሉ ፈርጦችን ማን አበጃቸው? ለዚህ ተመልከቱ፣ የመብራት አበዛ ወይም ደግሞ አዘጋጅ የለ። ፈጣሪ ከሌለ ችቦ የለ። የማታውን ጨረቃ ማን አበራው? የቀኑን ፀሐይ ማን አበራው? እኛንስ ማን አስጌጠን? ማንስ ስዕል ሰጠን? እያሉ ይነገራሉ። በእውነቱ ማለት ያ ማለት ምን ማለት ይመስላችኋል? ተመልከቱ፣ መሰረት ከሌለ ቤቱ በምን ቆመ? የዓለም መሰረቱ እግዚአብሔር ነው። እግዚአብሔር ከሌለ ተመልከቱ፣ አሁን መሰረት የሌለው ቤት የለም አይደል እንዴ? ከሌለ ቤት የለም። እግዚአብሔር ባይኖር ኑሮ ዓለም ባልኖረ ነበር። እግዚአብሔር ከሌለ ዓለም በምን ላይ ጸና? መሰረተ ዓለም ለሊሁ የሚባል ጌታ ቢኖር ነው እንጂ ማለት ነው። ተመልከቱ፣ ገበሬ ከሌለ እርሻውን ማን አረሰው? ማለት ምን ማለት ነው? አዝሪቱ አትክልቱ፣ እግዚአብሔር ከሌለ ይሄን ሁሉ እጽዋት ማን አበቀለው? ማን አበቀለው? አንጥረኛ ከሌለ ተመልከቱ፣ ቀስት ሰሪ ከሌለ ይላሉ። እንዲሁም ቃል በቃል ነው የምነግራቸው። ቀስት ሰሪ ከሌለ ተመልከቱ፣ ቀስቱን ማን ነው የወጠረው? ማለት ሰማዩን ማለት ነው። እንደዚህም ሁሉ አንጥረኛ ከሌለ የሰማይ ፈርጦችን ማን ሰራቸው? የሰማይ ፈርጦች የተባሉ ከዋክብት ናቸው። ማን ያበጃቸው? ስለዚህ መብራት የሚሰራ ከሌለ የማታውን ችቦ ማን አበራው? ጨረቃውን ማን ያበራው? እኛንስ የሳለን የቀረጸን ማን ነው? ፍጥረታትን ማን አስማማቸው? ተመልከቱ፣ አዝማሪ ከሌለ ይላል። እንዲያውም የሚቃኝ ሙዚቀኛ ከሌለ ይላሉ። በቋንቋ አነጋገር ሙዚቀኛ ያልኩት በእናንተ በዚህ አነጋገር ነው። አዝማሪ ወይም ደግሞ የበገናው ደርዳሪ ከሌለ ይላል። ከብዙ ጭራ ከተፈተለው መሰንቆ የተስማማ ድምፅ እንዴት ተገኘ ብሎ ይናገራል። ምን ማለት ይመስላችኋል? ፍጥረታት እንዴት ተስማምተው ኖሩ ማለት ነው። አንድ እግዚአብሔር ባይኖር ኑሮ ፍጥረት እንዴት አንዱ ነው መኖር ቻለ? ለምሳሌ እኔ ከእሳት ከነፋስ ከውሃ የተፈጠርኩ ነኝ። በእሳትነቴ እየሞቅኩ እታያለሁ። በውሃነቴ ውሃ ሲፈሰኝ ውሃ ሲጠማኝ እታያለሁ። በነፋስነቴ ስሮጥ ስቸኩል ስተነፍስ ነፋስ ስፈልግ እታያለሁ። በመሬትነቴ ስሞት ስቀበር ስፈርስ አፈር ስበላም እታያለሁ። እንዲያ ከሆነ መሬት ባህሬ ነፋስ ባህሬን ሳይቃወመው፣ ነፋስ ባህሬ መሬት ባህሬን ሳይንደው ሳያፈርሰው፣ እሳት ባህሬ ውሃ ባህሬን ሳያፈለው፣ ውሃ ባህሬ እሳት ባህሬን ሳያጠፋው ሳልፈርስ መኖር የቻልኩት እንዴት ነው? ፍጥረት እንዴት ተስማምቶ ኖረ? በበገናው ቅኝት ወይም በቃኝታው ሙያ የተነሳ ብዙ የማይቆጠሩ ጭራዎች በአንድ በገና ተወጥረው በአንድ መሰንቆ ተወጥረው በባለሙያው መቃኘት የተነሳ አንድ ልብን የሚሰብር ልብን የሚሰርቅ ድምፅ እንደሚወጣ አንድ ፍጥረታትን አስማምቶ የሚኖር ፈጣሪ ስላለ ፍጥረታት በሙሉ ተስማምተው በአንድ ህብረ መልክ ይኖራሉ፣ ህብረ መልካቸውን ሳያጠፉ። እንዲህ የሆነው ፈጣሪ ቢኖር አይደለምን? እንኪያ እንግዲህ ፍጥረት ካለ ፈጣሪ የለም ማለታችሁ ከወዴት አለ? ስንፍናችሁ ነው እንጂ ብለው ይናገራሉ። ከእንዲህ ያለው ስንፍና ይሰውረን እግዚአብሔር። ለምን አለ? ሰነፍ በልቡ እግዚአብሔር የለም ይላል። ፍጥረታትን መርምሮ የማያውቅ እንዲሁም አባቶቻችን ምን አለ? ሰው ፈጣሪ የለም ማለት የሚችለው እኔ ራሴን ፈጥር ያለው ካለ ብቻ ነው። ራሴን ፈጥር ያለው ካላልክ እግዚአብሔር የለም ማለት አይቻልህም።
ራስህን አላመጣህም። ካላመጣህ ያመጣሃል፣ ሰሪ ካለ ስራ አለና። ስለዚህ አንተ ስራ ከሆንክ የሰራ እንዳለ በዚህ ምስክር ነው ብለው አባቶቻችን ይናገራል። በጣም ብዙ ሀሳቦችን ለዚህ ማቅረብ ይቻላል፣ ጊዜያችን እንዳይደክምብን በማለት ነው እንጂ። አላችሁ የላችሁም? ምን እግዚአብሔር ከሁላችን ጋር ይሁን። ፍጥረታትን ባለመመርመር፣ የፍጥረታትን ጠባይ ባለማወቅ ሰነፍ በልቡ እግዚአብሔር የለም ይላል። እነዚህ እምነት የሌላቸው ሰዎች ናቸው። እንደገና ደግሞ ምን ይላል መስላችሁ? በጣም ነው የሚደንቀው። ሰነፍ በልቡ፣ ሰነፍ በልቡ። አንደኛ የእውቀት ሰነፍ ነው ብያቸዋለሁ። ለምሳሌ አንድ ሰነፍ ይሄንን ቃል በቃል እንደው ይገርማል እኮ እግዚአብሔር መቼስ መጋቤ አይደል? የዛሬውን ቀን ከመዝሙረ ዳዊቱም ጋር እንዴት እንዳጋጠመው ይገርማቸዋል። ዛሬ ጳውሎስ ሳምሳጥ የሚባለው መናፍቅ የተወገዘበት ቀን ነው እና ግዕዝ በግዕዝ የዳዊት ትርጓሚያችን ምን ያለው ይላል? ይቤሉ አብዳን ህዝበ አይሁድ ኢኮነ አምላከ ቃለ አብ ክርስቶስ ይላል። ተመልከቱ። ይብል አብድ በልቡ አልቦ እግዚአብሔር የሚለውን ሰነፍ በልቡ እግዚአብሔር የለም ይላል የሚለውን የሚላተ ነው። ሰነፎች ቤተ አይሁድ ክርስቶስ አምላክነት የለውም ይላሉ። ክርስቶስ አምላክን አይደለም ይላሉ፣ ፍጡር ነው ይላሉ ይላል። ተመልከቱ በልባቸው። ሐስሩ ወረክሱ በየጋዮሙ መጻሕፍትን ባለማወቃቸው ስንፍና ከዚህ የተነሳሳ ክርስቶስን ፍጡር ነው ብለዋልና በዚህ ታትመውበት በጉስቁልና ይኖራሉ። ዛሬ በክደት ጉስቁልና፣ ኋላ በገሃነም ጉስቁልና ይኖራሉ ይላል። ጌታስ ምንድን ነው ያላቸው? የዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 33 ላይ ይቅርታ ቁጥር 44 ላይ ምንድን ነው ያላቸው? ተፈቅዱ ትስሱ መጻሕፍተ እስመ ይመስለክሙ ከመ ቦቱንት ዘትረክቡ ሕይወተ ዘላለም። መጻሕፍትን ታገላብጣላችሁ፣ መጻሕፍትን ትመረምራላችሁ፣ በመጻሕፍት ሕይወት የምታገኙ ይመስላችኋል። እማንቱ ሰማይቴ የምታገላብጧቸው መጻሕፍት የእኔ ምስክሮች ናቸው። አኮ አነ ዘአስተዋድየክሙ አሁን እኔ የምከሳችሁ እንዳይመስላችሁ አላ። ተመልከቱ ሙሴ ዘጸሐፈ በእንቲአየ ውእቱ ያስተዋድየክሙ እናንተ እናምነዋለን የምትሉት የሙሴን መጽሐፍ እናነባለን የምትሉት በሙሴ ሕግ እንመራለን የምትሉት ሙሴ ራሱ የእኔ ፈጣሪ ነው ብዬ ነግሬያችሁ አልነበረምን? ለምን አላመናችሁበትም ብሎ ሙሴ ምስክር ሆኖ ከእኔ ጋር ያካስሳችኋል፣ ያዳኝባችኋል። ስለዚህ መጻሕፍትን አለማወቃችሁን ትስታላችሁ አላቸው ጌታ ማለት ነው። ከዚህም የተነሳ መጻሕፍትን በማጣመም መጻሕፍት የተነገሩበትን አውድ ባለመረዳት ብዙ ክደት ካስነሱ መካከል አንዳንዶች አይሁድ ናቸው። ደግሞ የዛሬው ጳውሎስ ሳምሳጢ እንዴት ባለማወቅ ስንፍና ክርስቶስን እንደካደ አንድ ኃይለ ቃል ብቻ ልንገራችሁ። እንዲህ ይላል ጳውሎስ ሳምሳጢ ወይም ደግሞ ሳምሳታይን የሚባለው የዚያች ሀገር ጳጳስ ስለሆነ ነው። ሳምሳጢ የሀገሩ ናት። እሱ በጣም ምስጋና ወዳጅ ሰው ነበረ። የእግዚአብሔር ቤተሰቦች ምስጋና የምትወዱ ሰዎች ከሆናችሁ ስትሳሳቱ ወዲያ ኋላ መመለሻ የላችሁም። ጳውሎስ ሳምሳጢ ሲሰብክ ከ15 እስከ 25 ደቂቃ ህዝቡን አጨብጭቡልኝ ይል ነበረ ሰብኮ ሲጨርስ። እንዲ በጣም ነው የሚደንቀው እኮ። አሁን ዛሬ የዛሬ ሰባኪዎችን ሰምታችኋል? አሁን የከተማ ሰባኪ ሰምታችኋል? ጳውሎስ ሳምሳጢ እኮ ነው ጨርሶ። እልል በሉ ክርስቲያኖች፣ እልል በሉ ክርስቲያኖች፣ እልል በሉ ክርስቲያኖች። እንዲያውም አንድ አባት ምን አሉ ይባላል፣ እንዲህ አሉ ይባላል፣ እንዴ ህዝቡን እልል በሉ እያልክ የምታስቸግር እልል የሚያስብል ቃል እግዚአብሔር አታመጣም ወይ አሉ። እልል የሚያስብል ቃል ብትናገር እኮ ህዝቡ ራሱ እልል ይል ነበር። ምኑን እልል ይባልልህ? አሁን በጣም የሚገርመው አንድ ሰውዬ አሁን በቅርብ ጊዜ ነው ባህር ዳር ጉባኤ ተጠርቶ መጥቶ፣ አንድ የቤተ ክርስቲያን መምህር ናቸው። በየሰዓቱ እልል ማለትና ማጨብጨብ ምንድን ነው ብለው ይናገራሉ። ለካ እሱ ቀድሞ እልል በሉልኝ ብሏል። በዚህ እኮ ተኮርፎ ሳይሰብክ ከዚያ በኋላ ተሳፍሮ በበነገው ቤቱ ሄደ ማለት ነው። እልል በሉልኝ እልል ሳይባል ሊቀር ብሎ ጳውሎስ ሳምሳጢ እንዲሚያደርግ ውዳሴ ከንቱ ወዳጅ፣ ምስጋና ወዳጅ፣ መጻሕፍትን ከኔ በላይ የማያውቃቸው የለም ያለ ትቢተኛ ሰው ነበረ። ከዚህ በኋላ የቅዱስ ጳውሎስን መጽሐፍ ሲያነብ ምን አለ ተመሰላችሁ? ወውእቱ ጸድአ ለስብሐቲሁ ዕብራውያን ምዕራፍ 1 ቁጥር 3 ላይ ክርስቶስ የአብ ነጸብራቅ ነው የሚለውን አነበበ። ክርስቶስ የአብ ነጸብራቅ ነው የሚለውን ሲያነብ አወ ሩቅ ቃል ሀደረ በብእሲ። ስለዚህ ክርስቶስ የአብ ነጸብራቅ፣ ነጸብራቅ ማለት የፀሐይ ጨረር ለምሳሌ አለ። ጨረር ግን ሲባል አለ ጨረር ሲባል ጨረሩ ብትን ነው፣ አንዳስሰውም አካል የለውም። ሎቱ ስብሐት ክርስቶስ ምስጋና የለውምና የአብ ነጸብራቅ ነው የአብ ጸዳል ነው ከተባለ ክርስቶስ አካል የለውም ማለት ነው።
እንደ ዕውቀት ነው፣ እንደ ህሊና ነው፣ እንደ አይምሮ ነው። የሰውን ህሊና እንደማንዳስሰው፣ የሰውን አይምሮውን እንደማናስሰው፣ የሰውን ዕውቀቱን እንደማንዳስሰው፣ ክርስቶስ የአብ ዕውቀት የአብ ህሊና ስለሆነ አካል የለውም፣ ዝርው ነው። የኔ ቃል አይጨበጥም፣ የኔ ህሊና አይጨበጥም፣ የኔ አይምሮ አይጨበጥም ብሎ ክደትን አቀረበ። ባልተነገረበት አግባብ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ይሄንን ተናገረ። እይባ ፍርሃት በላዕሌ ካለ ጳውሎስ ሳምሳቲ ይሄንን ጸዳለ ስብሐቲሁ የሚለውን ይዞ ክደት ሲያመነጭ ስትሰማው አትፍራ አለው። ተመልከቱ። ወይ ትታደው ወሰንከ፣ እንዲያም ስላልኩ ደግሞ ወሰንህን ድንበርህን አትለፍ አለ። መጻሕፍት መምህራን ካስቀመጡት ድንበር አትለፍ አለ። አያችሁ ማለት በክርስትና ወይም በሃይማኖት ፍርሃትም ድፍረትም አያስፈልግም ማለት ነው። ምን ማለት ያስፈልጋል? ትህትና ነው የሚያስፈልገው። አጉል ፍርሃትም አያዋጣም። በጣም እንዲሁ ይህንን ትምህርት ብዙ ቀን ብንማረው ደስ ይለኝ ነበረ፣ ግን ደግሞ ዕጹራነ መዋዕል ስለሆን ቶሎ ትምህርታችን ማጠቃለል አለብን። ምን ማለት መሰላችሁ? በክርስትና የማይገባ ፍርሃት አያስፈልግም። የማይገባ ፍርሃት ማለት ምን ማለት ይመስላችኋል? መከራን መፍራት ብቻ እንዳይመስላችሁ። በማይገባ ተመልከቱ፣ ጥንቃቄ ክርስቶስን የካዱ ሰዎች ስላሉ ነው። ለምሳሌ ካቶሊክ ሁለት ባህሪ አልልም ያለ ሁለት ባህሪ የምትልበት ምክንያት ምን ይመስላችኋል? አምላክ ሰው ሆነ ካልክ፣ መለኮት ሰው ሆነ ካልክ፣ መለኮት ማለት አብም መንፈስ ቅዱስም ስለሆነ ሶስቱም ሰው ሆኖ ያሰኝብኛል ስትል ተመልከቱ፣ ቃልም ለብቻው ስጋም ለብቻው ብዛ ነጥላ ታምናለች። ሌሎቹ አሁን ከኛ ውጭ የሆኑት አማሌቃውያን ደግሞ በክርስቶስ የማያምኑ ለምን ይመስላቸዋል? አምላክን ተራበ ካል ነው፣ አምላክን ተጠማ ደከመ ካል ነው፣ ከእኛ ጋር እኩል ማድረግ ይሆንብናል ብለው አምላክ ተወለደ ካልን እንደኛ ፍጡር ማድረግ ይሆንብናል ብለው በአምላክ አናምንም የሚሉበት ምክንያት ይሄ ነው። በማይገባ ጥንቃቄ። ስለዚህ አለ ቅዱስ ዮሐንስ አፈወርቅ፣ አምላክ ሰው ሆነ ሲባል ስትሰማ አትፍራ፣ ልብ አይደንግጥብህ። ወይ ትትዓደው እሞሰንከ፣ ከድንበርም አትለፍ። እንዲሁም ቅዱስ ዮሐንስ አፈወርቅ ምን ያመስላችሁ የእግዚአብሔር ሰዎች፣ እኛ አለ ተመልከቱ፣ የጨመረን ደፋር ያጎደለን ሌባ እንለዋለን አለ። እስኪ በሉ የጨመረን ምን እንለዋለን? ያጎደለን ምን እንለዋለን? ሌባ እንለዋለን አለ። ስለዚህ ተግሳጹ ላይ ነው የተናገረ። ስለዚህ የማይገባ ፍርሃትን አትፍራ። አምላክ ሰው ሆነ ሲባል ከሃሊነት እንጂ ድክመት ስላልሆነ በዚያ አትደንግጥ፣ ከወሰንህም ደግሞ አትለፍ። የክርስቲያን ወሰኑ እነማን ነው ምንድን ነው ሲባል ሁለት ነው። የክርስቲያን ወሰኑ አንደኛው የክርስቲያን ወሰኑ ምን ይመስላችኋል? አንደኛው መጻሕፍት ናቸው። ሁለተኛው መምህራን ናቸው። መምህራን የክርስቲያን ወሰን ናቸው። መጻሕፍት የክርስቲያን ወሰን ናቸው። ከዚህ አትለፍ። ወይትስ እስዘይት ካለከ የማይቻልህንም መርምሬ ደርሳለሁ አትበላለ። አንደኛ ይኸው ተመልከቱ፣ ሌሎች በማይገባ ጥንቃቄ ወደቀዋሉ። አንድ በፍርሃት ይወደቋሉ፣ ሁለት በድፍረት ይወደቋሉ። ከዚያስ ደግሞ በምን ይወደቋሉ? የማይገባውን ካልገባኝ፣ የማይገባቸውን ካልተረዳሁት በማለት ደግሞ የወደቁ ሰዎች አሉ። ከእነዚህም አትሁን። ታዲያ ምን ይላል መሰላችሁ? መፍትው ለነ ተመልክ ከመንደይ ዘንተ ቃለ ውስጥ አልባቢነ በፍርሃት ወበይዋሄ። ቅዱስ ዮሐንስ አፈወርቅ በድርሳኑ ድርሳን ሁለት ላይ የተናገረው ነው። መፍትው እንከ ከመንደይ ዘንተ ቃለ ውስጥ አልባቢነ በፍርሃት ወበይዋሄ። የክርስቶስን ቃላት በትህትና እሱን በመፍራት ሰዎችን ባለመፍራት ባለመንቀጥቀጥ ለእሱ ግን በፍርሃት በመገዛትና በትትና ምን ማድረግ ይገባል? ወደ ልቡናችን ልናስገባው ይገባናል። ወናሰስል እምላይሌነ ቃለ እለዋን እለይና ፍቁ በዘይቤ ብፁዕ ጳውሎስ ጸዳለ ስብሐቲሁ። ቅዱስ ጳውሎስ ክርስቶስ የክብሩ ነጸብራቅ ነው በማለት የካዱትን የነ ጳውሎስ ሳምሳጢን የነ መርቃያንን ክደት በትትና እናስወግደው። አይ ምርኬ ኦ እሁየ ወጠይቅ ኃይለ ቃል ዘይቤ። ተመልከቱ፣ ንዑድ ክቡር የምትሆን እግዚአብሔር የሚወድህ አንተም እግዚአብሔር የምትወድ ምእመን ክርስቲያን ሆይ፣ አንተ ግን በማስተዋል ሁነህ የሐዋርያውን የቅዱስ ጳውሎስን ንግግር አስተውል። ዘንተ ይቤ ሐዋርያ ይላል ተመልከቱ፣ በይንተ ዘወፃ ወልድ እማብ አብ ዘይንበለ ሕማም። ወልድ ተመልከቱ፣ ክርስቶስ ቅዱስ ጳውሎስ ወልድ የአብ ነጸብራቅ ነው ያለ አካል የለውም ለማለት ሳይሆን ብርሃን ከፀሐይ ሲወጣ ድካም እንደሌለበት እንደዚሁም ሁሉ ወልድ ከአብ ሲወለድ ተገብሮ ተፈልጦ ተከፍሎ ተድሮ ሕጸት የለበትም ለማለት ነው። ወደኋላ መሆን አባት ልጁን እንደሚቀድመው እሱ አብ የማይቀድመው
ተከፍሎ አባት ከልጁ እንደሚከፈል ወይም ደግሞ አካልን ከአካል ቆርጦ እንደሚወስዱት እሱ ከአካል ሲወለድ ከአካል ተከፍሎ ጉድለት ህጸት የለበትም ተፈልጦ ልጅ ከአባቱ ከእናቱ ሲወለድ እናቱ ትሏት በራሱ አካል ብቻ ይቆማል። እንደዚሁም ሁሉ ወልድ ካብ ሲወለድ ምንድነው? ካብ አልተነጠለም። ብርሃን ዘምብርሃን ከብርሃን የተገኘ ብርሃን ህጸት እንዳላገኘው ነው። ይሄን ሻማ ባበራው ከዚህ ሻማ ሌላ ሻማ ባበራ ከዚህ ሻማ ስለተለኮሰ ብርሃን ከዚህኛው ብርሃን ሳይጎል ከዚያኛው ብርሃን ላይ ያርፋል። ይሄኛው ብርሃን ግን አልተከፈለም። ተከፍሎ ሳይኖርበት ተፈልጦ ሳይኖርበት ተድሮ ሳይኖርበት ድካም ሳይኖርበት አብ ወልድን ስለወለደ አጋዥ አላስፈልገውም። አዋላጅ እንደሚያስፈልገው ድካም እንዳለበት አልደከመም። ወልድ ከአብ የተወለደ በመሆኑ በልጅነት መጠን አልደከመም። ልጅ በልጅነቱ ከአባቱ ይልቅ ደካማ እንደሆነ ከእናቱ ይልቅ ደካማ እንደሆነ ወልድ እንደዚሁ አልደከመም። እንዲህ ብለ ተረዳው ተመልከቱ። እንዘያሐጽጽ አብ በእንተ ዘወፃ ወልድ እምኔሁ ወልድ ከአብ ስለተወለደ የአብ አካል አልጎደለም አላነሰም። ወልድ ከአብ ስለተወለደ ከአብ አልተለየም። ወልድ ከአብ ስለተወለደ አብ አልቀደመው። ወልድ ከአብ ስለተወለደ የአካል የክብር የልልና ማነስ የለበትም። ወበከማ ፍጹም በአካሉ አብ በአካሉ ፍጹም እንደሆነ ወልድም እንደዚሁ በአካሉ ፍጹም ነው። ይህንን ለማስረዳት እንጂ አለ ክርስቶስ ብትን ነው ለማለት የተናገረው እንዳይደለ በትትና ሁነ ወዳጅ ሆይ አንተ አስተውል። ሰነፍ የሌላቸው እነ ጳውሎስ ሳምሳጢ ስንፍና የሞላባቸው እነ ጳውሎስ ሳምሳጢ ግን ይላል ተመልከቱ ይቤሉ ተመልከቱ አብዳል ባይሁድ ኢኮነ አምላከ ቃል አብ ክርስቶስ ይላል ተመልከቱ የአምላክ ቃል ክርስቶስ አምላክነት የለውም ይላሉ እነ ጳውሎስ ሳምሳጢ እነ አሪዮስ እነ መርቃያን እነ ንስጥሮስ ደግሞ አባታቸው ጳውሎስ ሳምሳጢን ተከትለው ምን ይላሉ አምላክ አይደለም በክርስቶስ ጌትነት የለበትም ይላሉ። ይህንንም ልትረዳ ብትወዳለ ወውቱ አምሳለ አርአያሁ ተመልከቱ ማምላክን እሱ አብን በአካል የሚመስለው ነው በክብር የሚዋሃደው ነው ይላል። የሚተካከለው የሚለው ነው የሚዋሃደው ያን ነው። አብን ይመስለዋል አካል የሌለው መሰል አይባልም። እንዲህም ከሆነ ደግሞ አብን መስደብህ ነው። አካላዊ ልብነት የሌለው ተመልከቱ አካላዊ ልብ ዝሩ ቃልን አያስገኝም። አብ አካላዊ ከሆነ የእሱ ቃልም ምንድን ነው? አብ አካላዊ ከሆነ የእሱ ቃልም አካላዊ ነው። አብ የእሱ ቃል ዝሩ ከሆነ ደግሞ ምን ማለት ነው? አብን ዝሩ ማለት ነው። ዘክህዶ ለአብ ይክህዶ ለወልድ ዘክህዶ ለወልድ ይክህዶ ለአብ ይላል ቅዱስ ቄርሎስ አስረኛ ድርሳኑ ላይ ሲናገር አብን የካደ ወልድን ይክዳል፣ ወልድን የካደ አብን ይክዳል። ዮሐንስ ወንጌላዊ በመልእክቱ የተናገረውን መሰረት አድርጎ ነው። ወልድን ዝሩ ካልከው አብን ዝሩ ትለዋለ። ወልድን አካላዊ ካልከው አብን አካላዊ ትለዋለ። በዚያውስ ላይ ተመልከቱ ወልድ የአብ ቃል ነው፣ ቃል አብ ነው። የአብ ቃል ከሆነ የፈጣሪ ቃል እንደ ፍጡር ዝሩ አይደለም። ዝሩ ካልሆነ ዝሩ ነው ልትለው አችልም። ደግሞ ቅዱስ ጳውሎስ ዝቅ ብሎ አብን የሚመስለው ምስል ብሏል። አካል የሌለው አይመስለውም። አይ ደግሞ ምን አለ? እንዲያውም ይታወቅ ዘንድ ይላል ከዚህ የሚበለጠ ቃልን ልትሰማ ብትወድ ዝቅ ብለ ተመልክምነ ዘይህዝ ኩሎ ሁሉን የሚይዝ ብሎታል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 3 ላይ። ሁሉን የሚይዝ አካል የሌለው ሁሉን ይይዛልን? አካል የሌለው የሚይዝ የሚለው በሁለት ነው የሚተረጎም። አንደኛ ሁሉን ወስኖ ገቶ የፈጠረ፣ አንደኛ በሁሉ የሚፈርድ ፈጣሪነትንና ስልጣንን የሚያሳይ ነው። ስለዚህ ተመልከቱ ዝሩው ወልድ ብትን ከሆነ ዓለምን እንደምን ፈጠረ? ወልድ ዝሩው ከሆነ እንዴት በዓለም ይፈርዳል? ወኩሉ ቦቱ ከሆነ ወዘንበሌውስ አልቦ ዘኮነ ወይም እንትኒ እምዘኮነ ወዘይ ኮነ ቤንቲያው ቦቱ ይወትውቱ። ስለዚህ እሱ በእርሱ ሁሉ ተፈጠረ ተከናወነ በእሱ ቃልነት። ከሆነውስ አንዳች እንኳን ያለ እሱ ቃልነት የተፈጠረ የለም። በእሱ የተፈጠረው ፍጥረቱ ስነ ፍጥረት ሁሉ ህይወት ነው ብሎ ይናገራል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። ስለዚህ ወልድ ዝሩው ቃል ቢሆን ኑሮ አለ ዝሩው ቃል ቢሆን ኑሮ ዓለማትን እንዴት ፈጠረ እንላለን? እንዴትስ ደግሞ ዓለማትን አዘጋጀ እንላለን? በዓለም ይፈርዳል ስለምንላለን? እንግዲህ ተመልከቱ አወፌ ለወልዱ ኩሎ ኩነኔሁ ይላል። አብ ፍርድን ሁሉ ለልጁ ሰጠው ይላል። አካል የሌለው ይፈርዳልን? አካል የሌለው ይመጣልን? ዋመ ይመጽእ ወልድ ጓለማው ተመልከቱ ምስለ መላእክቱ ቅዱሳን በስብሐተ አቡሁ ዘበሰማያት የሰው ልጅ በአባቱ ክብር በመጣ ጊዜ ይላል ዮሐንስ ማቴዎስ 25 ቁጥር 31 ላይ። አካል የሌለው ይመጣል? አካል የሌለው ሰዎችን በቀኝ ያቆማል?
አካል የሌለው ሰዎችን በግራ ያቆማል። አካል የሌለው ይፈርዳል። አካል የሌለው ዓለምን ያሳልፋል። አካል የሌለው ያብ ቃል ይሆናል። የፈጣሪ ቃል ዝሩው ከሆነ አብ በምን ይናገራል? አብ በምን ያስባል? ያብ ስትንፋስ ዝሩው ከሆነ አብ በምን ያውቁ ነው ይኖራል? ብለው ይናገራሉ አባቶቻችን። ልብ የሌለ ግን ተመልከቱ፣ ሁሉን የሚይዝ አለ ይሉና ጳውሎስ ሳምሳጢ ግን ሲያስይዙት የማይዛለ እንዴ ይላል አሉ ሊቃውንቱ ናቸው ይሉ። ሲያስይዙት የማይዛለ ሲል በኃይለ ቃሉ በስልጣኑ ሁሉን የሚይዝ እስኪ በስልጣኑ በሉ ይሁን። ሁሉን የሚይዝ ብቻ አላለም አለ ቅዱስ ጳውሎስ። ቅዱስ ጳውሎስ ያለው በስልጣኑ ሁሉን የሚይዝ ነው ያለ። አካል የሌለው ስልጣን ወዴት አለው? ዝሩው በምኑ ይዘዋል? በምኑ ይወስነዋል? ስለዚህ ክርስቶስ ተመልከቱ፣ አካል የሌለው አይፈጥርም። ክርስቶስ ግን አካል ስላለው ፈጠረ። አካል የሌለው አይዝም። እሱ ግን አካል ስላለው ሁሉን ያዘ። አካል የሌለው ስልጣን የለውም። እሱ ግን አካል ስላለው ሁሉን በስልጣኑ ያዘ። ከዚያ በኋላሳ እንግዲህ ልብ ብላችሁ ስም ተመልከቱ። ወውቱ በአካለ ህላዊሁ ገብረ በዚያ ነጽ ኃጣውኢነ፣ እርሱ ግን ኃጢአታችንን በራሱ ያነጻ ነው። ወነበረ በየማን እበይ፣ ተመልከቱ፣ በየማናቡ ዘበሰማያት፣ እኛን ካዳነ በኋላ በአብ ቀኝ ተቀመጠ። አካል የሌለው ቆመ አይባልም። አካል የሌለው ተቀመጠ አይባልም። እስመ ብሂ ለነቢር ያእምር ሀበ ዘይተልእኮ፣ ተቀመጠም ሲል ለእግዚአብሔር መቀመጥ መቆም ኑሮበት አይደለም። ተቀመጠ ማለት ተልእኮ የለበትም ነው። የተቀመጠ ስራውን የጨረሰ እንደሆነ ክርስቶስ በአባቱ ቀኝ ተቀመጠ ማለት ተልእኮ አገልግሎት የለበትም። አልቦ ውስተ ቅድስት ስላሴ ተመልክቱ፣ ግብርናት ወይ ተቀንዮ ይላል ቅዱስ ሳዊሮስ በሃይማኖተ አበው። በቅድስት ስላሴ የበላይ የበታች አለቃና ምሉና ዱግ ወይም ደግሞ ጌታና ተገዥ ባሪያ፣ ላኪና ተላኪ፣ አዋቂና ለዋቂ፣ ሿሚና ተሿሚ፣ ላኪና ተላኪ የለም። ስላሴ አንዲት መንግስት ናቸውና ብሎ ይናገራል ማለት ነው። ይህን ነው አባቶቻችን የመለሱለት። እርሱ ቀዳማዊ ቃል ነው፣ በአብ ህሊና የነበረ ቀዳማዊ ቃል ነውና አካላዊ ነው። ሰነፎች እነ ጳውሎስ ሳምሳጢ ግን አለ ይህ አብድ በልቡ አልፎ እግዚአብሔር። ሰነፍ ጳውሎስ ሳምሳጢ፣ ሰነፍ አሪዎስ፣ ሰነፍ ንስጥሮስ ክርስቶስ ጌትነት የለውም ይላል። ክርስቶስ ግን እርሱ የባህሪ አምላክ ነው። እንዲያውም ምን ይላል ቅዱስ ዮሐንስ ዘደማስቆ መዝሙር 13ን ሲተረጉም እዚሁ ትርጓሜው ላይ እንደሚለው መሰላችሁ፣ ክርስቶስ አለ እግዚአብሔር መኖሩን ካሳወቀን ነገሮች አንዱ ክርስቶስ ነው። እግዚአብሔር መኖሩን በስነ ፍጥረት አውቀናል፣ በታሪክ አውቀናል፣ በመጻሕፍት አውቀናል፣ በታምራት አውቀናል፣ በህሊና ምስክርነት አውቀናል፣ በነፍሳችን አውቀናል፣ በስጋችን አውቀናል፣ በመከራ አውቀናል። እነዚህ ሁሉ እግዚአብሔር መኖሩን የሚያስረዱ ናቸው። መጨረሻ ላይ ግን በልጁ አውቀናል ይላል። በልጁ አውቀናል፣ እሱ የህግ ፍጻሜ ነው። ክርስቶስ በምን አሳወቀን ቢሉ ይላል ተመልከቱ፣ በጸጋውና በኃይሉ ይላል። በጸጋ ጸጋን ሁሉ በመስጠቱ ወሀቤ ሀብታት ብሎ ንሱ መንፈሰ ቅዱሰ ብሎ ሀብት በመስጠቱ ሀብት ተቀባይ ያይደለ ሀብት ሰጭ ምላተ ጸጋን ለሰው የሰጠ እስመም ተረፈዚ አሁን ይህነ ኩልነ ነሳይነ ጸጋ በዲበ ጸጋ ጸጋን ከምላቱ ነው የተቀበል ነው ተቀብሎ የሰጠ አይደለም። በኃይሉ አጋንንትን ውጡ እያለ ህግን እብለክሙ ብሎ የሰራ ሞትን ያሸነፈ በስልጣኑ በድንግልና የተወለደ ስለሆነ ክርስቶስ በጸጋ ሰጭነቱና በኃይሉ አለ አምላክ መኖሩን አስረዳ። እሱም አምላክ መሆኑን ገለጠ። በእሱ ደግሞ የአባቱን አምላክነት የመንፈስ ቅዱስን አምላክነት ገለጠልን። ፍኖት ለአባብሁ አንቀጽ ዘመንገለ ወላዲሁ፣ እርሱ ለአባቱ ጎዳና ነው ያሰኘው፣ ለአባቱ በር ነው ያሰኘው። እሱ ነው እሱን ወልድ ብለን አባቱን አብ መንፈስ ቅዱስን መንፈስ ቅዱስ ብለን ለማመን የህይወትና የእምነት ጎዳና የሆነን እርሱ ነውና ማለት ነው። ስለዚህ ሰው ባለማወቁ ይህንን ስህተት ያመጣል። እኛን ከዚህ አለማወቅና ስህተት እግዚአብሔር ይሰውረን። ጳውሎስ ሳምሳጢ ይህን በማድረጉ ዛሬ በአንጾኪያ የተሰበሰቡ ቅዱሳን አባቶቻችን ጳውሎስ ሳምሳጢ እንዲያርገው ረድተው በቅዱሳት መጻሕፍት አጣቅሰው ከብሉይ ከአዲስ የረቱበት ነው። መናፍቃንን በሙሉ እንደዚሁ እስከ ዓለም ፍጻሜ ሲያስወግድልን ይኑር መድኃኔዓለም። ሁለት ነጥብ ብቻ በአጭር ደቂቃ ልናገርና ልጨርስ። ያው ዛሬም በዓል ስለሆነ ነው ያስረዘምኩ ብዬ ላመካኝ እንጂ ምክንያቱም ጉባኤ ነው ብያቸዋለሁ። ዛሬ እኮ ትልቅ የቤተ ክርስቲያን አረም የሚሆን መናፍቅ የተወገዘበት ቀን ነው። አዲያ በጉባኤ ቀን ጉባኤ ባስረዝም አይፈረድም አይደል? ይፈረዳል? አይፈረድ። የጉባኤ ቀን ነው ዛሬ። የጉባኤ ቀን ነው ጥቅምት 19 ቀን የጉባኤ ቀን ነው። መናፍቅ የተወገዘበት ቀን ነው። ደግሞ ርዕሱም ገጠም እንዴት አድርግ ነው የምትልኝ? ራሱ ርዕሱ ምን አለ? ሰነፍ በልቡ አምላክ የለም ይላል። ሰነፍ ጳውሎስ ሳምሳጢ ክርስቶስ አምላክ አይደለም ይላል አልኩኝ። ስለዚህ መጽሐፉ ነው ያለ ምን ላድርግ እና እግዚአብሔር ግን ይኸው የማምላክን እግዚአብሔር እንዲሁ እግዚአብሔር ይመስገን በሉ እስቲ።
ርሱን እንዴት ያረጋን እግዚአብሔር እንደሚያጋጥም በሰው ጥበብ ቢሆን አይሆንም ነበር። እሱ ነው ይሄን የሚያደርግ። እሺ ወደ ነገራችንን ሰነፍ አንደኛ የውቀት ሰነፍ ሁለተኛ የሥራ ሰነፍ አምላክ የለም ይላል አለ የሥራ ሰነፍ አብድ አቀፈ እዴሁ ወበላ ስጋሁ ይላል ሰሎሞን ነው እንደሚለው መጽሐፈ መክብብ ምዕራፍ 4 ቁጥር 5 ላይ ሰነፍ ክንዱን ታቅፎ ተኮርተሞ ይተኛል የገዛ ስጋውንም ይበላል አለ ሰነፍ አለ ክንዱን ታቅፎ ይተኛል የገዛ ስጋውን ይበላል የገዛ ስጋውን ይበላል ማለት ይላሉ አባቶቻችን አንድ አሳው ቤት ይሄድና 3 ቀን ያበሉታል 4 ቀን ያስተናግዱታል 5 ቀን ያስተናግዱታል አዛ ዋላ አረ እንግዲህ ደክሞናል ሲሉት ድሮን ያጣውና እነሱ አገኙና ተጓደዱብኝ እኮ ብሎ የገዛው ወገኖቹን በሐሜት ስጋ ይበላቸዋል አለ ሰነፍ ተኝቶ ያደረ ስጋውን ይበላል ስጋውን ይበላል ማለት ዘመዶቹን በሐሜት ይበላል አንድም ስጋውን ይበላል ስጋው መጨረሻ ላይ በስንፍናው ታቅፎ በመኖሩ ፈርሶ በስብሶ የገዛ ስጋውን ይበላዋል ስጋው ያሰጥመዋል አንድም እጁን አጥፎ በመቀመጡ ይላል ተመልከቱ ስጋውን ኃጢአት ዲያብሎስ ሞት ይበላዋል ሰነፍ በልቡ ሰነፍ ሰርቶ ባለመብላቱ አምላክ የለም ይላል ሰነፍ አምላክ የለም የሚለው ምንድነው አንደኛ ባለማወቁ ሁለተኛ ባለመስራቱ ነው የሥራ ሰነፍ እግዚአብሔር የለም ይላል እናሳ እንግዲህ ተመልከቱ እስኪ ወደ ህይወታችን ላገኛላችሁ ዝም ብሎ ተቀምጦ እግዚአብሔር ያውቃል ተማሪ አጥና እግዚአብሔር ያውቃል ሰነፍ አቀፈ ስጋው ወበላ አድየሁ ዘራተ እንደ ለጥብለህ ደርና እግዚአብሔር ያውቃል በል ይገልጥልህ እንደሆነ ሰነፍ አቀፈ አብድ ተመልከቱ አብድ አቀፈ ስጋው ሰነፍ ታቅፎተኛው የገዛ ስጋውን ይበላል ወይ ደግሞ የራስን ስጋ እየሸጥክ ትበላለህ ባሪ አርገው ሰዎች ይገዙሃል የእንቅልፍ ብዛት የተወጫጨቀ ልብስ ያስለብሳል ብሏል ሰሎሞን ስለዚህ ተመልከቱ ሰነፍ አጥኑ እግዚአብሔር ያውቃል እባካችሁ ተጠንቅቃችሁ አዋቂዎቹኑ ተማሩ ሀገር እንድታስተዳድሩ ዕውቀት ይኖራችሁ እግዚአብሔር ያውቃል እንዴው ቆይ አይደረስልኩ ነው ማምላክን ማለት እግዚአብሔር ያውቃል እንግዲህ አጎበዝ ከሆናችሁ እስቲ እግዚአብሔር ያውቃል ብላችሁ እስኪ ሳት በሉ አሉ ብሉ እግዚአብሔር ያውቃል በሉ አራችን ሳትሉ ራት ብሉ እግዚአብሔር ያውቃል በሉ ምሳ ብሉ አትሉም ያልማ ግጥም ነው ካልበላ ጥሩ አይደለም እንትን ይነሳባል እንዴ ይነሳባል ለዚህ ሲሆን ይሆናል ስለዚህ እግዚአብሔር ባለፈው ተዚላችሁ አስንማር ሊቁ ምንድነው አያ ቢጠፋባቸው አያ ምንድነው አያና አንተ ተክተህ ምታስር አያቸውን ተክተው ይጠብቃሉ አጥር ያጥራሉ አረተው ዝም ብለው ለአያው እግዚአብሔር ያውቃል ደሞ ለአያ ሲጨነቁ ይችላልቸው አይ አያየንም አስራለሁ እግዚአብሔርንም አምናለሁ ነው ያለው አያየንም አስራለሁ እግዚአብሔርንም አምናለሁ ሰው የድርሻውን መወጣት አለበት ከዚህ በኋላ ምን ይላል ተመልከው ባለመጠንቀቃችን ተግተን ባለመጠበቃችን ከተማ ቢዘረፍ ቤታችን ቢዘረፍ ሀገር ቢዘረፍ እግዚአብሔር ያውቃል ልትነው ድሮ ሳይውቅ ቀርቶ ነው የኛ ሰነፍ አቀፈ እዴው ወበላ ስጋው ሰነፍ ተኝቶ አደረ ኋላሳ ሰዎች መጥተው ቤቱን ዘረፉት ሰዎች መጥተው ቤቱን አፈረሱት ሰዎች መጥተው ቀሙት እጁን ይዘው ቀሙት ስለዚህ ከዚህ የተነሳ ሰነፍ በሥራ ሰነፎች ሆነናል በእውቀት ሰነፎች ሆነናል በንግድ ሰነፎች ሆነናል ይሁላችሁ እንደው ዝም ብላችሁ ወጭ ብለን ይሄ እንደው ማምላክ እንደው በጣም ነው ያሁን ወደ መድኃኒዓለም ሰርሰር በግሬ ነመድና ፒያሳ ቁጭ የሚለው ሰው ይገርመኛል እንደው ቁጭ ብሎ ዝም ብሎ ምን ያረጉ ነው ብዬ አንዳንድ ቀን ትክብ የባሳያቸው እንዳይቆጡ ብዬ ቀስ አርጋያቸዋለሁ እንዴ ብዬ የባስ ደግሞ አናቴን ያሉኝ እንደሆነ ችግር ነው ስለዚህ ተምልኩ እንደው ቁጭ ብሎ ሰው ረንዶ አይጣ ላይ ድረስ ነው ቅዱስ ሚካኤልን እኮ አንዱ ሰውዬ ምን አለው ቅዱስ ሚካኤል እባክህ እንደው የሚበላ ስጠኝ እንደው እባክህ ገንዘብ ስጠኛል ወይ አትክልት አትተክል ወይ አትታርስ ወይ አትቆፍር ወይ አትነግድ ወይ ዶሮ አታረባ ምኑን ልባርክልህ አለው ምኑን ልባርክልህ ለዚያ ዋላሳ ሳሰሩ ቀርታችሁ ሰነፍ በልቡ አምላክ የለምናል ኋላሳ እግዚአብሔር ኢትዮጵያ እንዳያደረጋት ምንድነው በል እንግዲህ እንደሱ ብለ ተኝተህ ያድርክ ማለት ነው ኢትዮጵያ እግዚአብሔር ሀገር ከሆነች ለምን እንዳያረጋታል እግዚአብሔር ዳላረጋትም እኛን እንዳያረግናት እኛን ችግር ይፈጠር እግዚአብሔር እኛ ሰንፈን ልጆቻችን በአግባቡ ባለማሰደጋችን የሚገባንን ዕውቀት ባለማወቃችን
የሚገባውን ነገር መነቀል ያለበት በጊዜ ባለመንቀላችን፣ ማስወገድ ያለብንን ችግር ማስወገድ ባለመቻላችን፣ ሀገር ስትፈርስ እግዚአብሔር ወይ የት ሄደህ ነው? የትም አልሄደም። ሰነፍ አቀፈ ስጋው ተኛን ዝም ብለን። ዘረኝነት ሲያድግ ተኛን ለጣልን ዝም ብለን። መለያየት ሲያድግ ዝም አልን። ድንቁርና ሲያድግ ዝም አልን። ፈረንጆቹ እኛ እንድንለያይ ቀደው ሰፍተው ለኛ ህግ ሲያወጡልን ዝም ብለን ተኛን። ዛሬሳ አምላክ የለም እግዚአብሔር ወይ እንደው መንበር የለም ወይ? ኢትዮጵያ ስትፈርስ የትደህ ነው? እንዲህ ስናርቅ የትደህ ነው? ተክለ ሃይማኖት ወዴትደው ነው? መቤታችን ወዴትደሽ ነው? ታቦተ ጽዮን የትደሽ ነው? አቡነ አረጋዊ የትደው ነው? አቡነ ዜና ማርቆስ የትደው ነው? ቅዱስ ሚካኤል የትም አልሄዱ። መጀመሪያ ማንተኛ ብሎሃል። አሁንም ቢሆን አልመሸም። ከነቃን እግዚአብሔር አለ፣ ካልነቃን ግን እግዚአብሔር የለም እያልን እንቀጥላለን ማለት ነው። ስለዚህ ሰነፍ በልቡ ሳይሰራ ማን የለም ይላል ነው? እግዚአብሔር የለም ይላል። እንዲያውም ምን ይባል መሰለው? ምን መሰላችሁ? አንድ መነኩሴ ይባላል። ገዳመደና እንዴት ብላችሁ ትኖራላችሁ? እኛ ሰርተን ቆፍረን ጊዜ አጠብቀን ጸሎት አድርሰን በሰዓት ደግሞ በቀን አንድ ጊዜ እንመገባለን አሉት። ኧረ እንዴ ያላችሁ ሞኞች ናችሁ እንዴ? ከበላችሁ ከጠጣችሁ ማም ገዳም መሆኑ ምን በምን ይታወቃል? ይሄማ ከተመኛ ናችሁ ማለት ነው። በዓለም ያለው ሰው የሚበላ እናንተም የምትበሉ ከሆነማ ምን ልዩነት አለው አለው። ኋላ ምን አላቸው? ነው እሺ አሉና ምን አሉ? እንዲህ አሉ። አበምኔቱ ምን አላቸው? መነኮሳትን በሉ እንግዲህ የምሳ ደወል እንዳትደውሉ ለአባ ብዙ መጽሐፍ ስጧቸው አሉ። ብዙ መጽሐፍ ስጧቸው ዝም ብላችሁና ቀስ ብላችሁ በዘጠኝ ሰዓት ኑና እህል ቅመሱ በሰርካ አላቸው። ደወል ሳይደወል ቀምሰው ሄዱ። ኋላ ይደወላል ብሎ ቢያይ አልሆነም። በኋላ ምን ሆነ መሰላችሁ? አው ሲመሽ ተደሩ ነው አለ። አው እንዴው መነኮሳት ራት በሉ እንዴ አለ። እወ ተደሩ አው በልተዋል አለ። እንዴ በሀገራችሁ እንዴው እንግዳ አትቀበሉም? አይ አባታችን እኛ ማርሰው መንፈሳዊ ነውት ብለን አይፈልጉም ብለን ነው። እርሰው ምግበውት መጻፍ ነው ብለን ነው። አይሹትም ብለን ነው አሉት። አላበጀውም ብሎ እለቱን ዶማውን ነጥቆ ወደ ቁፋሮ ሆደ ይላል። አላበጀውም ብሎ ማለት ነው። ስለዚህ የሰማይ ወፎችን ተመልከቱ ብሎ ይል እግዚአብሔር አለ። እለይ ዘሩ የማይዘሩ ወፎችን ተመልከቱ። እለይ ዘሩ አለ እንጂ እለይ አረሩ አለ። የማይዘሩ ወፎችን ተመልከቱ አለ እንጂ የማይበሩ ወፎችን አላለም። አያችሁ መብረር ስራ ነው። እግዚአብሔር ያበቅላል፣ ወፍ ይበራል። እስቲ በሉ እግዚአብሔር ያበቅላል፣ ወፍ ምን ያረጋል? ይበራል። እግዚአብሔር ስራህን ይባርከልሃል፣ አንተ ስራ ትሰራለህ። በቀር ተጎልታችሁ እግዚአብሔር የትደ ነው ብትሉ ሰነፍ በልቡ አምላክ የለም ይላል። ሐስሩ ወረክሱ በጀጋዩ በበደላቸው ራሳቸው ተጎሳቆሉ። ሀገርን ያጎሳቆል እኛም ያጎሳቆል በደላችን እንጂ እግዚአብሔር አይደለም። እግዚአብሔር እንድንነቃ ንቃቱን ያድለን፣ ንቃቱን ያድለን። በመጨረሻ የምንቃት ሰነፍ በልቡ አምላክ የለም። በመጨረሻው አንድ ምንድን ነው ሰነፍ ይላል። ተመልከቱ፣ ጸልዮ ሰግዶ እግዚአብሔርን ካለማግኘቱ የተነሳ ምን የለም ይላል? እግዚአብሔር የለም ይላል። ብትቆፍር ታገኝ ነበረ። ብትቆፍር መሬት ታገኝ ነበር፣ ከመሬት እህል ታገኝ ነበር። ዝም ብለህ መሬቱን ደፍነ ተቀምጠ በጥቅምት ማጭድህን ይዘ ገብስና ስንዴ አጭዳለሁ ብትል ነውር እንደሆነ ሁሉ ሰውነትህን በጸሎት በሰጊድ በቀዊም በአርምሞ በትትና በትርምት ሳትኮተኩት የጸጋ ፍሬን እግዚአብሔር ካለ ለምን አላየውም? ተመልከቱ፣ ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ጸልየህ ሳትጸልይ እግዚአብሔር እንዲፈውስህ ትፈልጋለህ። ሳትሰግድ ታምር እንዲያደርግልህ ትፈልጋለህ። ሳትጾም ታምር እንዲያደርግልህ ትፈልጋለህ። ሳታስቀድስ ታምር ትፈልጋለህ። ሳትቆርብ ታምር ትፈልጋለህ። ንስሐ ሳትገባ ታምር ትፈልጋለህ። ለመጻሕፍት ሳታዘዝ ታምር ትፈልጋለህ። ሥርዓተ ቤተ ክርስቲያን ሳትጠብቅ ታምር ትፈልጋለህ። ሳትታረቅ ታምር ትፈልጋለህ። ሳትመጸውት ታምር ትፈልጋለህ። ስለዚህ ምን ይባላል? በዚህ የተነሳ ጠማማ መንገድ እየተከተልክ እግዚአብሔር የለም ብትል አይሆንም። ሰነፍ በልቡ አምላክ የለም ይላል። ብትተጋ ኑሮ አምላክን ታየ ነበረው በስንፍና አምላክ የለም ትላለ። እግዚአብሔር ጸሎት ስለማይሰማ ሳይሆን አንተ ትጋ ስለሌለ ነው። ጠቢቡ ምን አለ በመጽሐፈ መክብብ ምዕራፍ 10 ቁጥር 2 ላይ ልቡ ለጠቢብ ውስተ የማኑ ወልቡ ውስተ ለአብድ ውስተ ጸጋሙ። የጠቢብ ሰው ልብ በቀኙ ነው አለ፣ የጠማማ ሰው ልብ ደግሞ በግራው ነው አለ። አሁን የዚህኛው ልብ በቀኝ የደና የጅል ሰው ልብ በግራው ነው እንዳይመስላችሁ። ክፉ ሰው ጠማማ ጠማማውን ያስባል። በምን? ከስንፍናው የተነሳ። ደግ ሰው ቅንቅን፣ ግራ ደካማ ነው። አያችሁ፣ ደካማ ነው። አሁን ባነሳበት በግራ ቆንጥሬ ብሰጣችሁ ጥቂት ነው ቆንጥሮ የሚሰጥ፣ በቀኝ ሲሆን ግን ብዙ ይቆነጥርና ይሰጣችኋል።
የሰነፍ ሰው ልብ በግራው ነው። መጽሐፈ መክብብ ምዕራፍ 10 ቁጥር 2 ላይ የሰነፍ ሰው ልብ በግራው ነው ማለት ደካማ ነው። ትልቅ ነገር ሲነግሩት አይሰራም። ኋላሳ ደግሞ ደካማ ስለሆነ ጠማማ ነገር ያስባል ከድክመቱ የተነሳ። የጠቢብ ሰው ልብ ግን በቀኙ ነው ማለት ቅንቅን ነገር ይሰራል፣ ትልቅ ነገር ይሰራል፣ ሀያል ነገር ይሰራል። ሐሳቡም ቅን ነው፣ ነገሩም ቅን ነው፣ ኑሮውም ቅን ነው፣ የተቃና ነው ማለት ነው። ስለዚህ ሁላችንም በጸሎት በመስነፋችን፣ በእውቀት በመስነፋችን፣ በትጋት በመስነፋችን እነዚህ ችግሮች መጥተውብናል። ስለዚህ ሀገራችንንም ቤተ ክርስቲያናችንም ራሳችንም ለመጠበቅ እግዚአብሔር ቢኖር ነው ባይኖር ነው እንጂ ቢኖር የተደወነው እስከ ዛሬ ከማለት አንደኛ የእውቀት ስንፍናችን፣ ሁለተኛ የሥራ ስንፍናችን፣ ሦስተኛ የቅድስና ስንፍናችንን ማስወገድ አለብን። ይብል በልቡ አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል ይላል። ያስተማረን እግዚአብሔር የተመሰገነ ይሁን። እምቅድመ ዓለም ወስከለ ዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ። ቅድመ ዓለም ከመፈጠሩ ጀምሮ እስከ ዘላለም ድረስ እግዚአብሔር በመንግስቱ፣ እግዚአብሔር በሦስትነቱ፣ እግዚአብሔር በመለኮቱ ግን አለ። ወስብሐት ለእግዚአብሔር።